የጌታን ቃል አብረን እንመለከታለን። መጽሐፍ ቅዱሳችንን እንግዲህ ማዘጋጀት አለብን። እናካፈለውን ቴክስት ነግራችኋለሁ። እንደዚህ ነው የምናረገው። ዛሬ ስለ እግዚአብሔር ከእግዚአብሔር ባህሪያት ውስጥ ሶስት ባህሪያቶችን ለማየት እንሞክራለን። ዛሬ አንደኛውን ይሄ እንግዲህ ስላችሁ በጣም ሰፊ የሆነ ርዕሰ ጉዳይ ነው ማነሳው፣ ግን ቴክስት ይዤ ነው ታዲያ የምናገረው። ከእግዚአብሔር ባህሪያቶች ውስጥ ዛሬ አንድ ባህሪ፣ ነገ አንድ ባህሪ፣ እሁድ አንድ ባህሪ ስናይ ለኢንታየር ባይብል በዛ ባህሪው ላይ የሚናገረውን ሳይሆን አንድ ቴክስት ይዘን በዛች ቴክስት ላይ የተገለጠችውን ያቺን የእግዚአብሔርን ባህሪ እንድንመለከት ነው የምናደርገው። ቶፒካል ነው፣ አት ሴም ታይም ቴክስቹዋል ነው። አንድ ቴክስት ነው ሰፖርት ሊያደርጉ የሚችሉ ቴክስቶች ላይ ባክ ኤንድ ፎርዝ እንትን ልንመላለስ እንችላለን፣ ግን ዋና ቴክስታችንን ግን ነገሪያችሁ እሱ ላይ ነው በደንብ አድርገን ኤክስፖዝ የምናደርገው እሱን ማለት ነው። ግን ደግሞ ርዕሳዊም ነው ደግሞ ተመልሶ። ስለዚህ እንደሱ እንድትከታተሉኝ ይፈልጋለን። ዛሬ የምናየው ስለ እግዚአብሔር መለኮታዊ ምሪት ነው፣ ከአንድ ቴክስት ላይ ብቻ ማለት ተሆን። መጽሐፍ ቅዱስ እግዚአብሔር ግለሰብ መርቷል፣ ፋሚሊ መርቷል፣ ህዝብ መርቷል፣ ዓለምንም እየመራ ነው ያለው፣ ምንም ጥያቄ የለው። ስለዚህ የእግዚአብሔርን መለኮታዊ ምሪት ስንመለከት በአንድ ኬዝ ላይ እግዚአብሔር እንደዚህ ይመራል እግዚአብሔር እንድንልና ኦኬ፣ ታዲያ በእኔም ህይወት ና እንደዚህ አይነት ምሪትን ስጠኝ ብለን እግዚአብሔር እንድንለምን ሊያደርገን ሊያንደረድረን የሚችል አንድ ታሪክ ላይ ብቻ ነው የምንመለከተው ማለት ነው። ግን ሆል መጽሐፍ ቅዱስ ውስጥ እግዚአብሔር ሲመራ ታዩታላችሁ። ሰዎች ምራኝ ስላሉት ምናምን ብቻ ወይም መሪ ነህ ስላሉት አይደለም። ራሱ እግዚአብሔር ራሱን የሚያውቀው የህዝቡ መሪ እንደሆነ ድም በጸሎት ስናገር የሰማችሁትን ቃል ለምሳሌ ኢሳያስ መጽሐፍ ላይ ነው ያለው። ምንድን ነው የሚለው? እኔ የሚረባህን የማስተምር በምትሄድበትን መንገድ የምመራህ አምላክ እግዚአብሔር ነኝ። ኢሳያስ 48 ቁጥር 17 እና 18 ይሄን ነው የሚናገረው። ስለዚህ ራሱን እግዚአብሔር ራሱን ሲያስተዋውቅ የሚረባህን የማስተምር በምትሄድበትን መንገድ የምመራህ አምላክ ነኝ ሲል እንድታውቁ መሪያችሁ ነኝ ነው እያለ ሰዎችም እግዚአብሔር መሪ ነው ብለውት ያውቃሉ። እነ ዳዊት አሁን ይናገራል እግዚአብሔር እረኛዬ ነው ሲሉ ያሰማራኛል፣ ይመራኛል ማለት ነው። ስለዚህ እግዚአብሔር መሪ ነህ ብለውት አለም እግዚአብሔር ራሱ መሪ ነኝ ብሏል በመጽሐፍ ቅዱስ ላይ። ምንም ይሄ ለዚህ አማኝ መሆንም አያስፈልግም። ዓለምን ሁሉ እየመራ እንዳለ ይታወቃል። እግዚአብሔር ክብር ለሱ ይሁን። ግን ይሄ ዓለምን ሁሉ የሚመራው አምላክ በግለሰብ ደረጃ እንኳን በነፍስ ወከፍ በግለሰብ ደረጃ እንኳን ሰዎችን እንዴት እንደሚመራ ከአንድ ቴክስት ላይ ዛሬ ምሽት እናያለን። ነገ ደግሞ ሌላ ካራክተሩን እሁድ ደግሞ ሌላ ካራክተሩን ለማየት እንሞክራለን። እንደሱ ነው አካሄዳችን ማለት ነው። ማንን ሲመራ አይተህ ነው ዛሬ ስለ መለኮታዊ ምሪት ልታሳየን የፈለግከው ካላችሁ፣ በጣም በህይወቴ ትልቅ ኢምፓክት ካመጡ የመጽሐፍ ቅዱስ ክፍሎች እና ታሪኮች ውስጥ አንደኛውን ነው የምናየው። የሐዋርያት ሥራ ምዕራፍ 11 ከቁጥር 1 እስከ ቁጥር 18 ያለውን ነው የምናየው። አንዴ እናንብበው ብዬ 18 ቁጥር አላነብም አሁን የተወሰኑ ቁጥሮች ላይ ቆም እያልኩ አነባለሁ፣ ግን ናሬት አደርገዋለሁ። ትረካ ስለሆነ የሐዋርያት ሥራ መጽሐፍ አጻጻፉ ራሱ ጸሐፊው ታውቃላችሁ፣ አንዳንዴ ራሱን ይከትና ከዚህ ተነስተን ስንሄድ ይላል። እሱ የሌለበት ታሪክ ውስጥ ደግሞ ተነስተው ሲሄዱ ደበደቧቸው፣ ጸለዩ፣ እግዚአብሔር ሰማቸው ምናምን እያለ ይናገራል። ስለዚህ እንደሱ ነው እየተረኩ እሄዳለሁ፣ አንዳንዱን ሀሳብ ማለት ነው። ኦፍኮርስ ከምዕራፍ 10 ጋር ተያያዥ ነው የሐዋርያት ሥራ ምዕራፍ 11። ለምንድን ነው የሚያያዘው ካላችሁኝ ጴጥሮስ እና ቆርኔሌዎስ የነበራቸው ታሪክ ነው። ለሆል እንትኑ ስታዩት ምዕራፍ 10 ላይ ስለዚህ 11ም ቀጠለ ያ ታሪክ እና 10ን መለስ ብለን ዝም ብለን ለማየት እንሞክራለን። ዋናው ቴክስታችን ግን ሐዋርያት ሥራ ምዕራፍ 11 ከቁጥር 1 እስከ ቁጥር 18 ያለው። ለምን ወደ 19ም ሄድ አትልም? ወደ ታችም የሚያልቀው እኮ ቁጥር 30 ላይ ነው ሐዋርያት ሥራ ምዕራፍ 11 ካላችሁኝ፣ ቁጥር 19 ላይ ሌላ ታሪክ ነው። ያበቃል፣ በቃ ታሪኩ 18 ላይ ያበቃና ከ19 በኋላ ሌላ። ስለዚህ መጽሐፍ ቅዱሳችንን ስናጠና የግድ ምዕራፍ መጨረስ ላይኖርብን ይችላል። ትልቁ ማየት ያለብን የሀሳብ ፍሰቱን ነው ማየት ያለብን። የሀሳብ ፍሰቱ ሄዶ ከቆመ ቆም አድርገን ያቺን ፖርሽን ብቻ በደንብ ትኩረት አድርገን ልናጠናት እንችላለን። ደኔክሴ ደግሞ ከቁጥር 19 ጀምሮ እንደዚህ ልንሄድ ይችላል። አንዳንዴ ደግሞ ቻፕተሩ አብቅቷል መቆም አለብኝ አይባልም፣ ቻፕተር ሊዘል ይችላል። አንዳንድ ታሪክ አሁን ለምሳሌ ንጉሥ ዳዊት ከቤርሳቤ ጋር የገጠመውን ያንን ደስ የማይለውን ታሪክ ሁለተኛ ሳሙኤል ምዕራፍ 11 ላይ ነው የምታገኙት። ግን አያበቃም፣ 11 ላይ 12 ላይ ይገባል። እዚህ ምዕራፍ አቆማል ብትሉ አሁን ሀሳቡ ሳይቆም አቆማችሁት ነው። እዚህ የሀሳብ ፍሰቱን መከተል በጣም ያስፈልጋል። ለግል ስናጠና ሊሆን ይችላል፣ ለማገልገል ስንዘጋጅ ሊሆን ይችላል። ለየትኛውም የሚጠቅም አይነት እንትን ስለሆነ ነው ጀስት እግረ መንገድ ይህን ሼር ማረጋችሁ። ሐዋርያት ሥራ ምዕራፍ 11 ከቁጥር 1 እስከ ቁጥር 18 ምንድን ነው የሆነው?
ነገሩ እንደዚህ ነው። ሐዋርያው ጴጥሮስ ከበዓለ 50 በኋላ በጣም ፕሮሚነንት ሆኖ ነው መታየት በሐዋርያ ሥራ መጽሐፍ ላይ። ሌሎችም ሐዋርያት አለ አሁን የሐዋርያ ሥራ ነው የሚለው አይደል? ሐዋርያ ሥራ ራሱ የሐዋርያት ሁሉ ሥራ ግን እንደሌለ እንድታውቁ። ጸሐፊው መንፈስ ቅዱስ እንደመራው ከሐዋርያቶቹ የተወሰኑት ሐዋርያቶች አገልግሎት ላይ ነው ትኩረት ያደረገው። ሐዋርያ ሥራ ምዕራፍ 1 እስከ ቁጥር 12 ከምዕራፍ 1 እስከ ምዕራፍ 12 ድረስ አካባቢ ሲሄዱ ቶሎ ቶሎ የሚመጣው ጴጥሮስ ነው። ዮሐንስ ብቅ ይላል ምዕራፍ 2 ላይ አለ፣ ምዕራፍ 3 ላይ አለ ወደ ቤተ መቅደስ ይጸልዩ ሲሄዱ። ምዕራፍ 5 ምናምን ላይ እንደዚህ ታገኙታላችሁ። እንዲህ በመሃል ትንሽ ብቅ የሚለው ነገር አለ። ከዛ ውጭ ግን ጴጥሮስ ነው ቶሎ ቶሎ የሚመጣው። ጴጥሮስ ነው። ከሐዋርያ ሥራ ምዕራፍ 13 እስከ 28 ደግሞ ጳውሎስ ነው። ኮርስ ከጳውሎስ ጋር አሉ። እነ ጢሞቴዎስ ብቅ ይላሉ፣ እነ ሲላስ ምናምን ብቅ ይላሉ፣ ኢቨን ሉቃስ ራሱ ጸሐፊው ብቅ ይላል። ግን በዋናነት የጳውሎስ አገልግሎት። ስለዚህ የጳውሎስና የጴጥሮስ አገልግሎት ለምን አይለውም? ለምን የሐዋርያት ሥራ ይለዋል ብለው ሁሉ የሚሟገቱ አንዳንድ መጽሐፍ ቅዱስ ምሁራን አሉ። ወል እንግዲህ እግዚአብሔር መንፈስ በሁለቱ አገልግሎት ላይ ትኩረት እንዲያደርግ መርቶታል ተብሎ ነው እንግዲህ የሚታመነው። ለእኔም በጣም ሳውንድ የሚያደርግልኝ እንደሱ አይነት አፕሮች ነው። ጴጥሮስ በጣም በጣም የሚገርም አገልግሎት አገልግሏል። ከሐዋርያ ሥራ ምዕራፍ 1 ጀምሮ ስትመለከቱት አሁን ከበዓለ 50 በፊት ራሱ ጌታ ኢየሱስ ክርስቶስ 40 ቀን ይታያቸው ነበር። ከዛ 10 ቀን አለ እንግዲህ በዓለ 50 እስኪመጣ ድረስ። በ10ሩ ቀን ተሰብስበው ሲጸልዩ በነበሩበት ሁኔታ በይሁዳ ፋንታ ሰው መምረጥ እንዳለባቸውና እጣ ጥለው የይሁዳ አገልግሎት በሰው መተካት እንዳለበት የተናገረው ጴጥሮስ መዝሙረ ዳዊት ላይ ሁለት ክፍል ላይ ያለ ቃል አገናኝቶ ነው። ይሁዳ ለዚህ አገልግሎት ከኛ ጋር ታድሎ ነበረ፣ ግን ሂ ሚስድ ኢት ሶ ክፍቶ ነው መቆየት የለበትም የእሱ አገልግሎት በሰው ይተካ ብሎ ሀሳብ አመጣ። እንዴት ምናምን ብለው ቢጠይቁት ጥቅስ አለ፣ መኖሪያው ምድረ በዳ ትሁን ሹመቱንም ሌላ ይውሰድበት የሚል ቃል ስላለ ያ ቃል መፈጸም ስላለበት በእሱ ፋንታ ሰው መሾም አለብን ብሎ ክራይቴሪያ አወጣ። እንዴት ነው ሐዋርያ የሚሾመው ሲባል ሐዋርያማ የሚሾመው አለ ኢየሱስ ክርስቶስ ከኛ ጋር በገባበት በወጣበት አብሮ ያየ የአይን ምስክር። ኦኬ፣ ኢየሱስ ሲነሳ ያየ የትንሣኤው ምስክር፣ ልክ እነ ጴጥሮስ እንዳዩት እሱም በትክክል አይ ዊትነስ የሚሆን ይህን ካሟላ ሰው ሊመረጥ ይችላል። ይህን የሚያሟሉ ሁለት ሰዎች ተገኙ፣ አንዱ ማቲያስ። ከሁለቱ ማንን ይምረጡ? በጣም አስቸጋሪ ነገር። ሁለቱም ኳሊፋይ አርገው እጣን አሉ ሐዋርያቱ የቀሩት። እንዴት ሐዋርያ በእጣ? የስ ሐዋርያ በእጣ በአጣ በእጣ። ከዛ ለማቲያስ ወጣለት እጣው ይላል። ከዛ ከሐዋርያት ጋር ተጨመረ ይላል። እንዴ ሐዋርያን የሚያክል አገልጋይ እንዴት ነው በእጣ ልንል እንችላለን? የአሁን አንባቢዎች ለት ሐዋርያ ሥራ ከተጻፈ በኋላ ያለን አንባቢዎች በሙሉ ሐዋርያ ሥራ ምዕራፍ አንድን ስናይ እንዴት ነው ሐዋርያ በእጣ? ጀስ ከሁለት ሰው እንዲህ በጣም እንትን ነው ከላንዱ ኦ አንተ ነህ ሐዋርያ እንደዚህ የስ እንደዛ ነው ይሆን ከጠቀማችሁ አንተ እንዴት ትረዳዋለህ ካላችሁ፣ እኚህን ቃል እኔ የምረዳውን ጀስት እግረ መንገድ ሼር ላድርጋችሁ። ኢያሱ ከሙሴ በኋላ የእስራኤልን ልጆች እየመራ የዮርዳኖስን ወንዝ ከፍሎ የከነአን ምድር ሲያከፋፍላቸው ለእስራኤል ልጆች በእጣ ነበር ያከፋፍላቸው። እግዚአብሔር በእጣ ይሰራ ነበር። ከመንፈስ ቅዱስ መውረድ በፊት ላለው ልምምዳቸው እግዚአብሔር በእጣ ይሰራ። ወደ ኋላ ትሬስ አድርገው ታሪክ ሲመለከቱ የኢያሱ ታሪክ ነው። ከመንፈስ ቅዱስ መውረድ በኋላስ? ከመንፈስ ቅዱስ መውረድ በኋላማ በእጣ አይደለም ሐዋርያ የሚሾመው። በምን አወቅ ካላችሁ ሐዋርያ ሥራ ምዕራፍ 13 ማየት ነው። በአንጾኪያ በነበረች ቤተ ክርስቲያን ተሰብስበው ሲጦሙና ሲጸልዩ ሳውልንና ባርናባስን ለጠራኋቸው ሥራ ለዩልኝ ሲል መንፈስ ቅዱስን ሰማ። ስለዚህ ከመንፈስ ቅዱስ መውረድ በፊት በእጣ እግዚአብሔር ይሰራል። ከመንፈስ ቅዱስ መውረድ በኋላ ነው መውረጣ አያስፈልጋቸውም ማለት ነው። ለምን? የእግዚአብሔር መንፈስ በሁሉ ውስጥ ስላለ ለዩልኝ የተባሉትም ይለያሉ፣ ተለዩም የተባሉትም ያጣሉ። ባይዘው አሁን ሳውልና ባርናባስ ለዩልኝ ሲባል የማያውቁትን ዱብዳ ሳውልና ባርናባስ ተለዩ ተብላችኋል ሲባል እረኛ አልሰማንም የሚሉ እንዳይመስላችሁ፣ እነሱም ያውቃሉ። የሚገርም መናበብ አለ ልላችሁ ነው። የጠጡት መንፈስ አንድ ስለሆነ በደንብ ይገባቸዋል ማለት ነው። ስለዚህ ጴጥሮስ በሐዋርያ ሥራ ምዕራፍ አንድ ላይ የሚገርም አገልግሎት ነው ያገለግል ምዕራፍ ሁለት የምታውቁት ነው። በበዓል 50 ቀን የሰበከው ስብከት አሜዚንግ ስብከት ሰበከ።
سكارنو يالو أيهوداويانن أسامنو نو يستمتعشون الناس وستيجي سو ده بيتكسنة تجمع مرافسوس تلاي كيوهانس قاليس اللي هيدا يا ثامر تدر رجعت الله مرافارات تلاي زاتشا متى باتشو ولا تانيا بزيس وسمن بيسوس مالتنا ده تستمرو بلوي كهانا ثالك وش بتأم سياس فرار واتشو كتارو يزوا ده لما زيس واتشو الزاونو ودزاتشا تشو ثمل كتجيتا هو ينعك دي أنتن النتازز هو يسون نتون النتازز إنذازي يزاتو بنو سيلو دكاني منفس كتوس قاهر بلو كونفر مادر رجع الله مرافامس بيتروس تاسر بميجر متأمر كسر بيت زي راسوت مراف سدس مبلا توش تبدلن سيلو زاك يسوس صفاته تعالى الله جواره مراف سبعة استيفانوس على مراف سمن فيليبوس على مراف زتاي ساول إلا وتا مراف أسر لاي بيتروس يوبي متبال كتما بنجد النتك أمتو جس بقى مكتلون غوزوك زي بيرن دي مراو يجي تزكى جالب بتوني تاني يوبي متبال كتما بنجد النتنا لو كربت فاتو بيت منام متبال سوكانه لو لانش اور نو لانش اور برايورتي لانش نو ታቃላችሁ ስለዚህ አሁን ከሆን ጴጥሮስ መሳደርሷል ናብላ ይሉኛል ብሎ እየተጠባበቀ ያለ ሌላ ኤክስፒሪየንስ ውስጥ እግዚአብሔር ከተተ ዲቫይን ጋይዳንስ መጣለት ክብር ለእግዚአብሔር ይሁን የጸሎት ስፍራ ላይ ነው ያለው ልብ አርጉ እንግዲህ እንግድነት ነው አሁን እንግዲህ ሄቆ ልክ እንደድርኩ እንዳይሮ ነው እንዴት በጣም ሲምፕል አርገለ ማውራት አሁን እኔና ባለቤቴ እንደማከዳ ቤት ነው ያለው እግዚአብሔር ይስጣቸው እስካሁን በደም ሰዓቱን ተጠብቆ ያበሉ አሜን ይያብሉን ነው እግዚአብሔር ይስጣቸው ስለዚህ ነገም ከነጎዳም እስከነት ድረስ ላንች አወር ሲደርስ አሁን ከሆን አብርሃም ሚል ድምጽ ተጠብቃል ላይ ከሆነ ያለነው እነሱ ታጭቆን ያለው አብርሃም ሙሳ ሰዓት ሲሆን ማለት ነው ራስ ሰዓት ሲሆን ቆልስ ሰዓት ሲሆን ምናምን ይሆን አሁን ጴጥሮስ በእንግድነት ተቀምጦ ስላለ የሚጠብቀው ምንድን ነው በቃ ሙሳ ሰዓት ሙሳ ነው አይደል እንዴ ሙሳ ሰዓት ሙሳ ነው ራስ ሰዓት ራስ ነው يصلي نو بتمسطو نه يالو سو بيت نه يالو دمس يتبقى ياله مسا درسوالنا بلا يلينيال بلو يتبقى ياله صلوتو بدم بنتن يادرغه هيد بقى بتمسطو هونك منا من يلال سو راسو رايو كله اي مسا ساعات راي ما يتحسب انجدي ايه ما يتحسب نغر معناتي prayer نكو نيا نيا انت لنارغو ما نشلو لذي نو لنوسنو ما نشلو راسو ፍሎውን መከተል ነው እኮ ጸሎት ማለት እኮ በጣም ደስ የሚለው ነገር ፍሎውን መከተል ፓተርናችን ይግድ መጠበቅ ላይ ኖርበት ያንዳንዴ መጣስም ማለቴ ለምሳሌ አንድ ሰዓት ምን ጸልይ ከሆነ አንድ ሰዓት አውቃል ማለት ነው 30 ደቂቃም ላይ እንትኑ ፍሎውን ትጋደረገ ብናቆም ችግር የለው አንድ ሰዓትም ቢያልፍ ችግር የለውም እኛ ጊዜያችንን ማኔጅ እስካደረግን ድረስ ማለቴ ምሳ ሰዓት ነው የጸለየ ነው ምሳ ደርሷልና ይሉኛል ብሎ ሲጠብቅ ቪዥን ማለት ነው ከዛስ ቪዥን ብቻ አይደለም ባትኩሮት ሲመለከት ደግሞ ይሄ ሹው ያለ ነገር አይሆንም አምን አይደለም በደንብ በደንብ አራት ማዘን የተያዘ ሸማ ሲወርድ አይ ወረደ አይ እንስሶች አይሁ እንስሶቹ በሙሉ ዘሌዋውያን መጽሐፍ ላይ አንድ አይሁዳዊ ቢበላቸው ይረክሳል የተባሉት የሚያረክስ እንስሳ ተሰብስቦ እዛ ቀውለላል በመዛ ሰዓት እሺ የሚበሉት እንኳን ቢሆኑ ኦ ምሳ ሰዓት ስለደረሰ አፒታይት እንትን እንዲያረክ ያዘጋጀኝ ነው ይባላል የማይበሉትን ነው የሚያየው ዴ ብሎ በጣም በጣም ግራ ተጋብቷል ይሄ ብቻ አይደለም ድምጽ መጣ ይላል ተነስተህ አርደህ ብላ እኔ አይሁዳዊ ነኝ እነዚህ እንዳልበላ የዘላለም መጻፍ ይከለክላል ብበላ እነዚህ ንረክሳለሁ ስለዚህ አላረገውም አዲስ ኪዳን ዘመን ውስጥ ነው ያለው ይስ ታዲያ እነዚህ ብሉይ ኪዳን ስርዓቶች ናቸው አዎ ግን አይሁዳዊ ነው እስቲ ገና ነው ገብቷችኋል ምንም ሊትራሊ በወሰደው ትርጉም እንኳን ራሱ ረክሳለሁ ብሎ ነው ያሰበው በቃ ይሄን ካሰበ ደግሞ ከህሊና የማይተነሳ ባይበላ ነው የሚሻለው ለሱራ ብላ ሲል አልበላ አንድ አይደለም ሶስቴ ሄድም ጽመጣ ኖ አልበላ እንዴ እግዚአብሔር ያነጻውን አንተ አታርክሰው ምን ልምጹልኝ እግዚአብሔር አይደለም ዘለው ያለ ርኩስ ናቸው ያለው እንደገና ሐሳቡን ቀይሮ ደግሞ አሁን ቅዱስ ናቸው ብላ ኖ እኔ በመጀመሪያው መገለጥ ነው መከተለው አለ ጴጥሮስ በጣም የሚገርም ሰው ነው ባይዘ ስቲክ ሲያረግ በተረዳው ነገር ላይ በጣም በቃ የሚገርም ነው ኖ ኖ ኖ ያልበላም ወደ ሰማይ ተወሰደ ልክ ይሄን አይቶ እንደጨረሰ ግራ ተጋብቷል ደሞ የዛሬው ቪዥን ምን አይነት ነው ምን ለተምን ዲየ ለተረጎመው ነው እንዴ የሚበሉ እንኳን እንስሳቶች ቢሆኑ ምሳ ሰዓት ስለደረሰ አሁን ትጠራለህ ምሳ ትበላለህ ብሎ ይተረጎመው ነበር ማይበላል confused one በዚህ መካከል ነው ልክ ለሱ እንደዚህ በቪዥን የሚገለጥ ጌታ
بكيساريا دمو كيساريا بمقرب نو بزورو قادله كيساريا بمتبال كتما دمو كورنيليوس لميبال متوالقا دمو جيتا ملا اكلكو دمو ليلا فيجن يياسايو ليلا كونفرسيشن يتكايده نو يميصلي سو من عينت كونكشن اغزابير اندلي كفتلت اتاكو كبر لاغزابير زمبلو بامنات ميصلي سو اغزابير ماات نغير كفافتلت ايا اتاقوتم بقى بصلو سفرا ባለቀሳችሁት ባፈሰሳችሁት እንባ በጮሃችሁት ጮህ እግዚአብሔር ቤት በኩል መልስ እንደማያመጣ ታቆምና ዝም ብሎ መጮህ ነው የሚሻለው ክብር ለእግዚአብሔር ይሁን ዝም ብሎ በእምነት መጮህ በቃ ጉዳዩን ይዞ በእግዚአብሔር ፊት ማቅረብ ባሰመር ነው አይደለም ባላሰመር ነው እግዚአብሔር ይመጣ ቆርኔሌዎስ ደግሞ ልክ እንደዚሁ የከሳ ጸሎት ይዘለ በጣም የሚገርመኝ ጴጥሮስ እሺ አማኝ ነው የጌታ ተከታይ ነው ደቀ መዝሙር ነው ሐዋርያ ነው መጸለይ ደንቡ ነው መሆን ያለው كورنوليوس هزار متوالك انا لروما انت كاترون مسار يزتي ساسلوت يزو ساسلوت يزد ساسلوت اي ملكاتو ميهي اي هداوي انسرع جن نزي هزاروت بزو عمالك تسلالوتشو سالكتو تروما سالك كبزو عمالك من البيون عند عملاك سايشيلك ارمبلو يا هدن عملاك زم بلويت اروان ساتا بوكيزالي مسوات مستك يا هزار سراتا لميهي اي هداوي انسراتا لذي نو جيتا يسوس بثمرتو مسواس ستادر قرر لما ميلو يأيود سرعات نزال متايت بلاوي ستعلوب هي هذا براكتس عرر لما يأيود هي متوالك عقرنوليوس بمين ملكته لما مدوس قبطه من مالتنو يكزيابير ندر سامحاو ليون لبو نقطوت يموكرا مسوات كرنيا سايي ستال ساحات بكو يساليال هي انكسا ما يكزيابير ملكته سلذي من عدر رقا كزيابير إيه سو تدي ساعات يسأليال تدي ساعات يسأليال دمو تاسو ساعات يسأليال سرول ساعات يسأليال دمو تشكرني يا سيدي يسات على مسوات إيشي مسوات سج إننا تونا سألو ساعات تبكوس الله إننا تون كوتري على سر كونا دم إن كياس لجيبا كان توموتا ليهون بطل زم من دايلو سيك هذا الرجال إخزابيرنا سلزي ملا أكلا كنن የከሳቱን የዘጠኝ ሰዓቱን ጸሎት እየጸለየ ያለ ቆርኔሌዎስ መልአክ መጣና ለከጸለየው ሲጨርስ እንግዲህ ቆርኔሌዎስ ዝም ብየኒ ሳስስለው በሐሳቤ ሰዓቱ እንድታልፍ አይፈልግም ጠብቆ ሰዓቱን ጠብቆ ወደ ጸሎቱ ይገባል የሚለውን ብሎ ጨርሶ መነሳት እንጂ ኮንቨርሴሽን የለም ጸሎት ውስጥ በሱ ታሪክ ውስጥ የመጀመሪያ ኤክስፒሪየንስ ነው ለቆርኔሌዎስ የጸሎት ስፍራ ማለት የመናገር የመድረክ ማለት የመስሚያ ለመጀመሪያ ጊዜ በጸሎት ስፍራው ሰማ ከማን ከመላእክ ምንም ይልድምስ ቆርኔሌዎስ ሆይ ምጽዋትህና ጸሎትህ በእግዚአብሔር ፊት ተቀባይነት አገኝቷል እግዚአብሔር ተቀበለውታል yes አስቡ ታሁን ተንበርከካችሁ ጸልያችሁ ስትነሱ እዚች ጋር ማጅራታችሁ ላይ ወይም የሆነ ተከሻችሁ ላይ ያዝ ቆይ አትነሽ እንዴ ብላሽ ደግ አትነሽ አይዞሽ እግዚአብሔር ይላከኝ መልአክ ነው አይዞሽ ተረጋጋ አይዞሽ አሁን የጸለይሽው ጸሎት በቀደም ለትየንተና የሰጠሽው እንትን እሱን እግዚአብሔር አይተታው አያስፈልግ ያስጮሃል ራይት አወይ መልስ ቢመጣ ያስጮሃል እንደዚህ ነው የሆነለት ለቆርኔሌዎስ እንዴ እግዚአብሔር ተቀበለው ተቀበለው ግን መልእክቴን አልጨረስኩም አዳምጠኝ እሺ ይሄን በማድረግ ቀጥታ ወደ እግዚአብሔር መንግስት አትገባም እንደዚህ ከሆነማ ኢየሱስ ለምን ተሰቀለ ግን አንተም በተሰደም የምትድኑበት ነገር ኢዮብ የምትባል ከተማ እዚህ ቅርብ አገር ጴጥሮስ የሚባል አገልጋይ አለ ሎሌዎችን መተዋለቃ አይደለ ከምሳለቃ አስራ አለቃ ከስራ አለ ሚላክ ስለዚህ እነሱን ትልክና ታስመጣዋል ከዛስ በቃ እሱ ሲመጣ እሱ እንኳን እንደዚህ በክብር ተጠርቶ ዞሮ ሰባኪ ነው ችግር የለበትም ስለዚህ አስጠራውና አንተው እሱ ይናገራል አንተና ለሰቦች ምድኑበት መልእክት ያለው ጴጥሮስ አፍ ውስጥ ነው ምን ገረመ ወደ መልአኩ ኢየሱስ እንደሚያድን ያቀ ኢየሱስ ሲወለድ ያበሰረው አይደለም እንደ መልአክት ማለት በወንጌል አገልግሎት ውስጥ እኮ ትልቅ ኢንቮልቭመንት አላቸው መልአክ ታራ ለምንድነው እንደመጣዛው ጫርሶት ያለ ነው ይሄንን ምሽን ወንጌል መስበክ ለመላእክት አይደለም የተሰጠው ወንጌል መስበክ ለዳኑ ለሰው ልጆች ነው የተሰጠው አያቁም ያቃሉ ቴስት አርገውታለው ይመዳነን አላረጉትም የወደቁት እንደወደቁ ቀሩ ታቃላችሁ በመላእክቱ ዘንድ ይሆኑ ስለዚህ
ኢየሱስ ክርስቶስ እንደሚያድን መመስከር የምርም የምርም የሚያምረው ክስክስ ብሎ ወድቆ በክርስቶስ በዳነና በተነሳ በሰው ልጅ ነው የሚያምረው። ጂ መላእክቱ ስለማያውቁ ስለሚያቀማ ነው ዳይሬክት ያደረገው። አስልክና አስማጣው እግዚአብሔር የሚሰራውን ዲቫይን ኮኔክሽን ተመልከቱ። ቆርኔሌዎስ እና ጴጥሮስ አይተዋወቁ ሁለቱም ግን ፕሬየር ሜዳ ላይ ነው። ጸሎት አከባቢ ታላቅ የእግዚአብሔር እጅ እንቀሳቀሳል። ክብር ለእግዚአብሔር። የሚጸልይ ሰው ተስፋ አለ። እውነቴን ነው የምላችሁ፣ በጣም ተስፋ አለ። በእግዚአብሔር ቤት ውስጥ በረከክ የሚል ሰው አትጠራጠሩ፣ ያላሳባችሁበት ቦታ ይደርሳል። ለምን? ህይወት ግትር ብሎ ተቆሞ አይቻልም። ህይወት መንበርከክ ይጠይቃል። ጴጥሮስ ሰው ቤት ነው። አይ ዛሬ ሰው ቤት ስለሆነ አይመችም ምናምን። ኖ ኖ ኖ ኖ ኖ ይመቻል። በቃ ሰው ቤትም ቢሆን ይጸልያል። ይሄም መቶ አለቃ ነው። ልብ አድርጉ፣ ብዙ እኮ ሊይዘው የሚችል ነገር አለ። መቶ አለቃ ስለሆነ መቶ አለቃ የሆንኩ እንደሆነ ላለንበረከክ ነው እንበረከካለን ብሎ ሰዓቷን ጠብቆ ይጸልያል። የሰማይ አምላክ ክብር ለእግዚአብሔር ይሁን፣ አይኖቹ በምድር ሁሉ ይመለከታል። ማን ተንበረከከ ይመስለኛል? በቃ አሁን በሰማይ ያለው ትኩረት ማን ተንበረከቷል? ብንንበረከክ በጣም ብዙ ነገር ይቀየራል። ክብር ለእግዚአብሔር ይሁን። በጣም ብዙ ነገር። ስለዚህ ሁለቱንም አድሬስ ያደረገ የሰማይ አምላክ ለዚህ መልአክ ላከ፣ ለዚህኛው ደግሞ ቪዥን አሳየው። እንዴት ነው የሚገናኙት ነው አሁን? እነዚህ ሁለቱ ተገናኙ። ጴጥሮስ በሚገባው መንገድ ተነገረው። ይሄኛውም ላክ ተባለ፣ ላከ። የተላኩት መጡ፣ ጴጥሮስን አገኙት። ትንሽ ሄዚቴት አድርጎ ነበረ። እግዚአብሔር ኮንቪንስ አደረገው። መጣ፣ ደረሰ። ለምንድን ያስጠራኝ አለው። ነገረው። ኦኬ፣ አሁን በጣም ሴፍ የሆነ ቦታ ነው ያለሁት። ስለዚህ አገልግሎት ላገልግል አለ። ማገልገል ጀመረ። እንደ በዓለ ሀምሳው ስብከቱን ሳይጨርስ በመንፈስ ቅዱስ ተሞሉ። የሚገርም ነገር ሆነ። ጥቂት ቆይ ከኛ ጋር ብለው ለመኑት። ቆየ፣ በጣም ደስ ብሎት በቂሳሪያ በሉ እንግዲህ እኔ ወደ ኢየሩሳሌም መመለስ አለብኝ፣ አገልግሎት የዛ አካባቢ ስለሆነ ሊሂድ ብሎ ወደ ኢየሩሳሌም ሲመጣ አገር ሰላም ነው ብሎ ኢየሩሳሌም ትልቅ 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 ችግር ተፈጥሮ ጠበቀው። በማን ምክንያት? በጴጥሮስ አገልግሎት ምክንያት። ምን ነው ጴጥሮስ ፍሩትፉል ሆኖ አይደለ እንደ የመጣው ከቂሳሪያ? ፍሩትፉልማ ነው። ቆርኔሌዎስና ቤተሰቡማ ድኗል። እንደ በዓለ ሀምሳ ባመኑት ላይ መንፈስ ቅዱስማ ወርዷል። ኢየሩሳሌም ግን የነበሩ የአይሁድ ባክግራውንድ ያላቸው ክርስቲያኖች ይምጣት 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 እያሉ ለካስ የሚጠብቁት ጴጥሮስ ነው። ለምን? ጴጥሮስ ፈጣን ስለሆነ ቆርኔሌዎስ ቤት ሄዶ ወንጌል ሰብኮ ባመኑት ላይ መንፈስ ቅዱስ መውረዱ በመለኮታዊ ምሪት የተደረገ ሳይሆን በፈጣንነቱ በማናለብኝነቱ ይሄ ችኩልነቱ ምናምን ተጠቅሞ ሄዶ በአይሁድና በአሕዛብ መካከል የነበረውን ባውንደሪ በገዛ ፈቃዱ አፈራርሶ የመጣ ትዕቢተኛ መስሏቸዋል በኢየሩሳሌም ያሉት ክርስቲያን። ይምጣታቸ ይምጣታቸ መጣ። አሁን አልተጻፈም እንጂ እንደዚህ ብለው የተቀበሉት ይመስለኛል። ሰምተንልሃል ሰምተንልሃል ሰምተንልሃል። አዎ ያልተሰማ እንዳይመስል። መቼ ነው የምታቆመው ይሄን መንቀሽቀሽ? ምንድን ነው አርፈ ብትቀመጥ ትሞታለህ? በእኛና በአሕዛብ መካከል ያለውን ባውንደሪ እና ድንበር እንደዚህ ድምጥማጡን አጥፍተህ እንደ አንድነን አይነት ነገር ስራ ሰርተህ የምትመጣው ምን ይሁን ብለን ደግሞ መንፈስ ቅዱስ ወረደ አሉ እንዴ? ታዲያ እሳት ይውረድባቸው እነዚህ ሰዎች? የሚገርማችሁ ሰው ከእግዚአብሔር ቃል ሲርቅ ሰው ላይ መንፈስ ቅዱስ ወረደ ብሎ እንደሚናደር ታውቃላችሁ? ይህን ነው የሚያስተምረኝ ሐዋርያ ሥራ ምዕራፍ 11 ለ የቆርኔሌዎስ ቤተሰብ በኢየሱስ ክርስቶስ በወንጌል አመነ፣ መንፈስ ቅዱስም ተቀበሉ። ይሄ ነው የሆነው እንግዲህ ሐዋርያ ሥራ ምዕራፍ 10 ላይ። ታዲያ 11 ላይ ምን ነበር መሆን ያለበት? ኢየሩሳሌም አበባ አበባ ጉንጉን ይዘው ነው ሊቀበሉት የሚገባው ጴጥሮስን። አልተደረገለት። ምን አሉት? እናንብባ፣ አውጥዋ፣ እኔም ላንብባ። ሐዋርያት ሥራ ምዕራፍ 11 ቁጥር 1 የሐዋርያት ሥራ ምዕራፍ 11 ቁጥር 1 ሐዋርያትና በይሁዳም የነበሩት ወንድሞች አሕዛብ ደግሞ የእግዚአብሔርን ቃል እንደተቀበሉ ሰሙ። ይሄ ማለት ምዕራፍ 10 ላይ ቆርኔሌዎስና ቤተሰቡ ላይ የተደረገው ነገር ነው፣ ሌላ ነገር እንዳይመስላችሁ። አሕዛብ ነው የአሕዛብ ቤተሰብ ነው ያ ቤተሰብ። የቆርኔሌዎስ ቤተሰብ ብቻ አይደለም፣ ምናልባት በከተማው የነበሩም ሰዎች ተሰብስበዋል እዛ ጉባኤ ውስጥ። ስለዚህ በጣም አሜዚንግ ነገር እግዚአብሔር ሰርቷል በጴጥሮስ አገልግሎት። ስለዚህ ኢየሩሳሌም የነበሩት ወይም በይሁዳ የነበሩት ሰሙ፣ አሕዛብ እግዚአብሔርን ቃል እንደተቀበሉ። ኦኬ፣
እግዚአብሔር ይባረካሉ ነበር ማለት ያለበት የሚከተለው ቁጥር ቁጥር ሁለት ግን እንደዚህ ነው ጴጥሮስም ወደ ኢየሩሳሌም በወጣ ጊዜ ከተገረዙት ወገን የሆኑ ሰዎች ይላል ያያችሁ ከተገረዙት ወገን የሆኑ ሰዎች ማለት የአይሁድ ባክግራውንድ ያላቸው ግን ክርስቲያንስ ናቸው እንደዚህ ብሎ ፈሪሳይ ምናምን እንዳይመስላችሁ ዳግም የተወለዱ ግን የኋላ ታሪካቸው ሲጠና ከአሕዛብነት ሳይሆን ከአይሁድነት ወደ ጌታ የመጡ ማለት ነው ኢየሩሳሌም የሚኖሩ ምናልባት ከነዛ ከሶስት ሺህ ሰዎች ምናምን ውስጥ ማለት እኮ ነው እና ደግሞ ዝም ብሎ እንዳይመስላችሁ እዚህ ውስጥ በጣም ትልልቅ አገልጋዮች ይኖራሉ ብዬ አስባለሁ ጴጥሮስም ወደ ኢየሩሳሌም በወጣ ጊዜ ከተገረዙት ወገን የሆኑ ሰዎች ከእርሱ ጋር ተከራክረው ይላል ይህን ቃል ዝም ብላችሁ እንዳታልፉ አስረዳም ብለው አይደለም አስረዳም ብለውማ በጣም ፖላይትሊ ነው የጠየቁት ማለት ነው ተከራክረው ማለት እኔ የምተረጉሙ ተከራክረው የሚለውን ቃል ስመልከት እናቀሃለን ድሮም ቀዥቃዣ ነው እውነት ነው ጴጥሮስ ፈጣን ነው ምንም ጥያቄ የለውም ይሄ ወንጌል ላይ መመልከት የትኛው ከደቀ መዛሙርት የትኛው ነው እንደ ጴጥሮስ ፈጣን መልስ የሚመልስ ለኢየሱስ ነው ሁሉንም የሚመለከት ጥያቄ ሲጠየቅ አንደኛ የሚመለሰው እሱ አይደል አሁን ለምሳሌ አንዱ ልንገራችሁ ሁላችሁ በእኔ ትሰናከላላችሁ አለ ሁሉም ደንግጦ ወይኔ እኔ ሆን ሲ ብድግ ብሎ የእነሱን አላቅም የኔን ልናገር ይለዋል እነዚህ ሁሉም ይሰናከላል እሺ እኔ ግን ለምን ሞት ቢሆን በል እንደውም ያንተን ልንገርሃ ኖ ብስማኝ እንጂ እኔ አልሰናከልም አረ ልናገር ጴጥሮስ አረ ቆይ ተረጋጋ እስቲ ልናገር ያንተን መሰናከል ያንተን አካካድ ልንገርሃ እኔ እንደማልክድህ ነው የማውቀው እኔ እንደምትክደኝ ነው የማውቀው ኢቭን እንደምትክደኝ እያወቅኩ ነው የማስከትልህ አሁን እራሱ እንደምትክደኝ ስላወቅኩ ከዛሬ በኋላ ተመለስ እንኳን አልልህም አቅም አጥተህ ደክመህ ነው እንጂ የምትክደኝ ዲፕ ኢንሳይድ እንደዚህ አይነት ማንነት እንደሌለህ አውቃለሁ ስለዚህ ይህንንም እያወቅኩ ነው ማስከትል ለማንኛውም በኋላ እንዳደነግ ልንገር አረ እኔ አልክድም አረ አስጨርሰኝ ትክደኛለህ ቆይ ልንገር እስቲ እንዴት ነው የምክድም ዶሮ ኩኩሉ ይላል አይደለ ሲነጋ አዎ አንዴ አይደለም ሁለቴ አይደለም ሶስት ጊዜ ትክደኛለህ ዶሮ አንዴ ኩኩሉ ብሎ ሳይጮህ ምን ማለት ነው የመጀመሪያው እንደው አመልጦህ ነው ይባላል ሁለተኛውም እንደው ነፍስ ይዞት ነው ይባላል ሶስት ጊዜ ትክደኛለህ በጣም ከባድ እንትን ነው ሶስቴም እንደምትክደኝ እያወቅኩ ነው ማስከትል ምን ማለት ነው ዶወሪ እኔ ወደድኳቸውን እስከ መጨረሻ ነው የምወዳቸው አይቀየርም የኔ ፍቅር አይዞ ምንም አትሳተታል ሁልጊዜ ብቻ እኔ ለአንተ ፍቅር እንዳለኝ ባወቅ ቁጥር ሁሉ ትመለሳለህ አይዞ ምን ችግር የለውም እያለው ለሁሉም ሲነገር እንኳን ከሁሉ እንትን ብሎ የሚመልስ ሰው ነው ልላቸው ስለዚህ ጴጥሮስም ቢጠረጥሩት አይደንቀኝም ለምን ለየትኛውም ነገር ፈጣን እሱ ስለዚህ አሁን በኢየሩሳሌም የነበሩ የአይሁድ ባክግራውንድ ያላቸው ክርስቲያኖች ጴጥሮስ ሲመጣ ወደ ኢየሩሳሌም ከዚህ አገልግሎት ከሰማርያ አገልግሎት ሲመጣ ወገባቸውን ይዘው ነው የጠበቁት ማለት ተከራከሩት ነው የሚለው በምን ሂሳብ ነው አንተ ማነህና ነው እያሉት ያሉት ማን ከዮሐንስ ትበልጣል ደረቱ ላይ ተጠግቶ ከሚያዋረው ከዮሐንስ ትበልጣል ምንድን ነው አንተ እንደው በቃ ሀይ ሚል ይጥፋ ሄዳ አሕዛብ ጋር ደግሞ አሕዛብ ጋር መብላቱም ከንክኗቸዋል ለምን ይሄ ኢየሱስም የተከሰሰበት ኬዝ ነው ታውቃላችሁ ፈሪሳውያንና ሰዱቃውያን ትልቁ ክሳቸው ምንድን ነው ካልጠፋ ሰው እየሄደ ከኃጢአተኛ ጋር የሚበላው ብለው ከሰውታል ከበላ ከኛ ጋር ይበላም ነው እኮ ኢምፕሊኬሽን ካልጠፋ ሰው እየሄደ ከኃጢአተኛ ከቀራጭ ጋር ከምናምን ምንድን ነው እዚህ ጴጥሮስም ተመሳሳይ ክስ ተከሰሰ እየሄድክ ከአሕዛብ ጋር የምትበላ ደግሞ ሰበካል ደሞ መንፈስ ቅዱስ ወረዳል ምንድነው ያረከ ያለው ተከራከሩት ኦኬ ላምባት ቁጥር 2 ከእርሱ ጋር ተከራክረው አያችሁ ተከራክረውን ለማሻሻል ለማለዘብ እንዳትሞክሩ ይሄን ቃል አስረዳን ብለው ኖ አስረዳን ብለው አይደለም ይሄ ክርክር ነው የገጠሙት ተከራክረው ወዳል ተገረዙ ሰዎች ገብተህ ከነሱ ጋር በላህ አሉት እንዴ so what ቢበላስ ነው አይደል አሁን እኛ ምን ነው ያሁን አንባቢዎች አዎ ያኔ ሲሪየስ ኬዝ ነው ወዳል ተገረዙ ማለት አሕዛብ ማለት ነው አይሁድ ሁሉ በአብርሃም ኪዳን ይገረዛል ወዳል ተገረዙ ሰዎች ገብተህ በላህ አሁን እንዲህ ከላይ ስታዩት ራሱ ጀስት ጉርስ ማረግ ምንድነው ጴጥሮስ ቆርኔሌዎስ ቤት ሄዶ ገብቶ ቢበላ ምንድነው ችግሩ የአይደንቲፊኬሽን ጉዳይ አለ አብሮ መብላት አያችሁ በትሪ ምናምን እንደዚህ የሚቀርብ ከሆነ ያው ኮሚናል ላይፍ ነው እንግዲህ ያላቸው አይሁዳውያን ስለዚህ እዛ ግሩፕ ውስጥ ግሩስ ምናምን ሲያደር አንድነን የሚልም እንትን ፈጥሮ ነው የመጣው ሄደ በላህ አሉት ጴጥሮስ
በጣም መለወጡን ካረጋገጥኩባቸው ቴክስቶች አንዱ ምዕራፍ 11 ደጋረኩ አለ ማለቱ በጣም ገርሞኝ እያችሁ ምናልባት አሁን ከነዚህ ጠያቂዎች እኮ ምና ከጠያቂዎች ውስጥ እኮ ብዙዎቹ በጴጥሮስ እጅ ተጠመቁ ሊሆን ይችላል። ጴጥሮስ ባይለወጥ ኖሮ ስጋዊ ቢሆን ኖሮ እዚህ ጋር ምን ነበር የሚመለሰው? አንተ እኔን እንዴ አንተ እኔ አይደለሁ እንዴ ተጠመቁ? እኔ አይደለሁ እንዴ መጀመሪያ ትምህርት ያስተማርኩ? እኔ አይደለሁ እንደዚህ ሊለው ይችል ነበር ጴጥሮስ። ስለተለወጠ ግን ፕላስ ባስከራሚ መለኮታዊ ምርት ስለሆነ ከኢዮጴ ወደ ቂሳሪያ ሄዶ ይሄን አገልግሎት ያገለገለው እዚህ ድረስ ማስረጃ ስለነበረው ለተጓዘበት ጉዞ ተረጋግቶ ነው መልስ የመለሰላቸው። መረጋጋቱን በመናወክ እናንብባ ቁጥር 4 ጴጥሮስ ግን ከመጀመሪያው ጀምሮ በተራ ገለጠላቸው። ምን ማለት ነው? ስቴፕ ባይ ስቴፕ ቆይ ያለ ነው ይመስለኝ ጴጥሮስ አያችሁ መለኮታዊ ምሪት ውስጥ ያለ ሰው ሰይጣን ሊከሰው ቢመጣ ሰው የሆነ ሊያሰራበት ቢመጣ በምሪት ውስጥ ያለ ሰው ሁሉ ጊዜ ቦልድ ነው። ክብር ለእግዚአብሔር ይሁን። ረጋ ብሎ ያስረዳል እንጂ ማነሻንቺ ከኋላ ይመጣ አይደወጣ ምናምን ኖ እዚህ አይነት ተረት ውስጥ አይገባም። እግዚአብሔር የሚመራው ሰው ሁሉ ጊዜ ምን አይነት ነው በሉ? ቦልድ ነው። ክብር ለእግዚአብሔር ይሁን። ለምን? ጻድቅ እንዳንበሳ ነው ይላል። ከእንስሳት መካከል መርጦ ለምንድን ነው እንዳንበሳ ነው የሚለው? አንበሳ በዱር እንስሳት መካከል ማንንም አይፈራም። ቀበሮ ብትመጣ ቀበሮ አይልም፣ ከነ ልጆቿ ትምጣ አይፈራም። ጅብም ቢመጣ ምንም ቢመጣ አይፈራም። ለዚህ ነው ጸሐፊው ጻድቅን አሰባሰበና የጻድቅን ቦልድነት ሲያስብ የመጣለት አንበሳ ጻድቅ አለ። ነው ምን ልበላችሁ፣ ጻድቅ አንበሳ ታውቃለህ፣ አንበሳን አይቶ ማለት ነው። እግዚአብሔር የሚመራው ሰው ቦልድ ነው። At the same time humble. የሰማችሁኝ ነው? ቦልድ ነው ግን humble። ጴጥሮስ በፍጹም ቆርኔሌዎስ ቤት የመሄድ ሐሳብ አለ። በጣም ነው እንደውም ሄዚቴት ያደረገው። በጣም ነው የታገለው ላለመሄድ። መለኮታዊ ምሪት ስለሆነ ብቻ ነው ደፍሮ የሄደውና ይሄንን ውጤት ያመጣው። ኢየሩሳሌም ሲደርስ ምንድን ነው እንደዚህ የሚያደርገው? ምኑ ይሄድክ ከአዛብ ጋር የምትበላው? ሌላ ሳላችሁ የምትሰብከው ይሄድ? ሌላ አላችሁ መንፈስ ቅዱስ እንዲወርድ የምታረገው? ኦኬ። ከመጀመሪያ ጀምሮ በተራ ገለጠላቸው ማለት ኩልዳው እንዴ? ቆይ ተረጋጉ ላስረዳችሁ። እንዴት ሆኜ ከኢዮጴ እንግድነት ከተቀመጥኩበት ከኢዮጴ ቂሳሪያ ሄጄ ቆርኔሌዎስ ቤት ገብቼ አገልግዬ ጥቂት ቆይልን ብለው ቆይቼ አሁን እዚህ እንዴት እንደመጣው ላስረዳችሁና እናንተ በኔ ጫማ ውስጥ ትገቡና ከዛ በኋላ ጀጅ ማድረግ ትችላላችሁ አላችሁ። ከማ ንገረን አለ። ኦኬ ተረጋጉ ነግራችኋለሁ። ከመጀመሪያ ጀምሮ በተራ ገለጠላቸው። ጴጥሮስ እኮ ወንጌል ውስጥ እንደዛ አይነት ሰው አልነበረም። እንደ ኢየሱስ ሲያዝ እኮ ሰይፍ አምጥቶ የማልቆስን ጆሮ የቆረጠ እኮ ነው። በጣም ፋስት የሆነ ሰው ነው ጴጥሮስ። በእርግጥ የጴጥሮስ ፈጣንነት አንድም ቀን ለኢየሱስ ሄዴ ካለመሆኑ ደግሞ ሁሌ ይገርመኝ። አሁን እኛን እኮ ምንሰቃይ አሁን ሚስት ፈጠን ካለ ዱንዱንዱ አረ አንቺ ሴት ባልም እንደዚህ ፈጠን አረ እንደ ሰው ባልሆነ ረባክረ እንግዲህ አስቡት። እኔ አሁን 50 አለፈኝ። እንግዲህ 50 ምናምን ካገባው በኋላ ነው አሁን እኔ ምረጋጋው ወይ መንቀሸቀሸው የሆንኩትን ሆኜ ሞታለሁ እንጂ ሌላ ምን አመጣለሁ? ከዚህ በኋላ እስቲ አስበክ። ጴጥሮስ ፈጣን ሰው ነው። ሄድና ወንጌል ውስጥ ይዩት። እንደ ጴጥሮስ ፈጣን ሰው የለም። ይመልሳል፣ ይቀናዋል፣ ይስታል። ማአት ነገር ነው የሚሆነው። ከኢየሱስ ጋር በማውራት ጴጥሮስን የሚደርስበት ሰው በጣም ያወራው እሱ ነው። ከኢየሱስ ጋር ያወራው እሱ ሐዋርያ ሥራ ምዕራፍ 11 ላይ የመጨረሻ ኩል የመጨረሻ የተረጋጋ ሰው የት ሄደ ነው ያልኩት። ራሱ በቃ የት ሄደ ይሄ ነገር? በምሬት ውስጥ ነው ያለው። ምንም እኮ እንትን ማድረግ አያስፈልገውም እኮ በቃ እግዚአብሔር የሚመራው ሰው እኮ ረጋ ብሎ ነው የሚያስረዳው። ምን ችግር አለ? ቆይ ከመጀመሪያ ጀምሮ በተራ ገለጠላቸው እንዲህም አለ። እኔ አለ ቁጥር 5 ላይ ይኸውላችሁ የእግዚአብሔር መለኮታዊ ምሬት ሲኖር ማስረጃዎች አሉ። በዚህ ታሪክ ውስጥ አራት ማስረጃዎች ነው ማሳያቸው።
እግዚአብሔር የሚመራው ሰው ይሄ እንግዲህ ኮመን የሆነ በእያንዳንዱ ዲሲዥን ላይ እነዚህን አራት ምልክቶች ሳታዩ እንዳትወስኑ ሚል ድምዳሜ ላይ እንዳትደርሱ ቴክስት ነው የሆነ ኤክስፖዝ እያደረኩ ያለው ሌላ ቴክስት ላይ ብትሄዱ ደግሞ እግዚአብሔር ሲመራ ሌሎች ምልክቶች ሊኖሩ ይችላል ጀስት በዚህ ክፍል ላይ ግን አራት በቂ የሆኑ ማስረጃዎች አሳያችኋለሁ እግዚአብሔር የሚመራው ሰው ምን እንደሚመስል ማለት ነው በዚህ ታሪክ ውስጥ ቁጥር 4 ላይ እንደዚህ አለ ቁጥር 5 ላይ እኔ በኢዮጴ ከተማ አለ ስጸልይ ሳለሁ ይው ምሪት ጸሎት አካባቢ አይጠፋ መለኮታዊ ምሪት ተቆሙ አይደለም ጸሎት ሰፈር ልክ እንዴት ልበላችሁ ይሄ በቃ አሁን ኔትወርክ ሲፈልግ ታቃላችሁ አይደል አሁን የስልክ እንትን ድንገት አይደለም ይገባለት እንደዛ ነገር ነው የሚመስለኝ እኔ ራሱ በቃ የእግዚአብሔር መለኮታዊ ምሪት ጸሎት ሰፈር ነመንበርከክ ሰፈር ድንገት እንዲጆው ብሎ እንደሚመጣ አይነት እንትን ነው የሚመስለኝ ምን አለ እኔ በኢዮጴ ከተማ ስጸልይ ሳለሁ የሚጸልይ ሰው የእግዚአብሔር መለኮታዊ ምሪት እንድንገት ሊመጣለት ይችላል ይሄን ስላችሁ ታዲያ የሚጸልይ ሰው ማለት ተጀምሮ እስከሚያልቅ ተናግሮ የሚነሳ ማለት ግን አይደለም የጸሎት ስፍራ ማለት ከእግዚአብሔር ጋር ኮሙኒኬት የምናደርግበት ስፍራ ኮሙኒኬሽን ተካሄደ የሚባለው ሁለቱም ፓርቲ ድል ሲያገኝ ነው ታውቃለህ አሁን ስልክ ቴሌኮሙኒኬሽን ይባላል አይደል አሁን ምን ማለት ነው በስልክ በቴሌ ኮሙኒኬት መደራረግ ማለት ነው በቴሌፎን ኮሙኒኬት መደራረግ ማለት ነው ቴሌፎን ኮሙኒኬሽን ማለት ነው ኮሙኒኬሽን የሚካሄደው ሁለቱም ወገን ድምፅ ሲያገኝ በጸሎት ስፍራ ብዙውን የኛ መናገሪያ ካደረግነው ወይም ሁሉንም የኛ መናገሪያ ካደረግነው ያን ያህል አትራፊ አንሆንም ጴጥሮስ እየጸለይኩ ነበር ምን ማለት ነው የኔን ነገር ጀስት በእግዚአብሔር ፊት ለማቅረብ ብቻ ሳይሆን ዝም ብዬ በፊቱ ነበርኩኝ እኔም የምለውን እለዋለሁ እሱም የሚለኝ ካለ በመጠባበቅ አይነት እንትን ውስጥ ነበርኩኝ እየጸለይኩ ነበር ቆርኔሊዮስ ቤት የሄድኩት ከሻይ ቤት ተነስቼ አይደለም ነው ያላችሁ አያችሁ ይሄን ዲሲዥን ስወስድ በማን አለብኝነት ማን ምን ያመጣል who cares no እየጸለይኩ ነው የጸለይኩ ነው ውሳኔዎችን ስንወስን አልበዛም እንዴ ብለን አይደለም እኛ አማኞች ማለት ነው ዓለማዊ ሰው ጌታን ማያሰው በቃ አሁንስ ብሎ ሲሪየስ ውሳኔ ሊወስን ይችላል ስፖንታኒስ ሊተነስቶ ማለት የለበኛ እንደዚህ አይደለም ለምን እኛ የሚመራ አምላክ አለ ክብር ለእግዚአብሔር ይሁን አሁን ጌታችን አምላካችን አዳኝ ነው አይደል አዳኝነቱን እንወዳለን አይደል? አዳኝነቱን እንደምንወደው ሁሉ መሪነቱንም መውደድ ግድ ነው። ከእግዚአብሔር ባህሪያቶች ወይም ድርጊቶች ሴሌክቲቭ ሆነን ማዳንህ ይመቸኛል ላምጣው ፍቅርህም ይመቸኛል ላምጣው ዓለም የሚሰጠው አይደለም እኔ የምሰጣችሁ ሰላም አምጣው እሱንም እፈልገዋለሁ ምሪቱን እንኳን ተወው እኔ ዋዛ አይደለሁም ለራሴ አላንስም እኔ ስንት አመት ኖርኩ እኮ በመድር ላይ ወደ ስንት አመት እንዴ ደሞ ከዚህ በኋላ መሪ አረ አረኔ ዋዛ አይደለሁም አይባልም በክርስትና ህይወት አዳኝነቱን እንደምንፈልገው ፍቅር መሆኑን እንደምንፈልገው የሰላም ጌታ መሆኑን እንደምንፈልገው መሪነቱን መቀበል በጣም ግድ ነው ለዚህ ነው እስራኤል ከምሪት ስትወጣበት ነው እግዚአብሔር እንግዲያው አለ በኢሳይያስ እኔ የሚረባህን የማስተምርህ በምትሄድባት መንገድ የምመራ አምላክ እግዚአብሔር ብትሰማኝ ሰላምህ እንደ ሞገድና እንደ ወንዝ በውስጥ በፈሰሰ ነበር ከመስመር ስለወጡበት ነው የተናቀረው ፕሊስ መሪነቴን ተቀበሉ ነው ያለ አሁን ጴጥሮስ በመለኮታዊ ምሪት ውስጥ ስለሆነ መፍጨርጨር መሳደብ መቆጣት ምናምን አላስፈልግም ጀንትል ሆኖ በጣም ተረጋግቶ ቆይ ከመሆን ወዴት እንዴ እንነጋገራ እሺ ከመጀመሪያ ጀምሮ ልንገራችሁ ንገረን ከመጀመሪያ ጀምሮ እንዴት እንደሆነ ኢዮጴን ታውቃታላችሁ ያው እንግድነት እኛ እንቀመጣለን አገልጋዮች ታውቃላችሁ ብዙ ቀን ባይሆን ትንሽ ቀን ቆይተን ደሞ ሌላ ጋር በዚህኛው ዙር ኢዮጴ ነበር እሺ ሰው ቤት ነበርኩ እሺ እየጸለይኩ ነበር አያችሁ ይሄ አንዱ የሚያሳየው ምንድነው አማኝ በእግዚአብሔር ምሪት ውስጥ መሆን ከፈለገ ቆሞ አይደለም ተንበርክኩ ዳንኤል ትልቅ ባለስልጣን ነው መጽሐፍ ቅዱስ ላይ ታውቃላችሁ አይደለ በባቢሎን ትልቅ ባለስልጣን ባለስልጣንነቱ ደጅ ነው ቤት ሲገባ ባለስልጣን አይደለም ቤት ሲገባ ይንበረከካል
እግዚአብሔር ይሄን መንፈስ ይስጠን። እንዲሁ ደጅም ቆሞ ቤትም ቆሞ አይቻለም። ህይወት ተቆሞ ብቻ አይቻለም። ህይወት ቁጭ ተብሎም ብቻ አይቻለም። ተተኝቶም ብቻ አይቻለም። እየተከደም ብቻ አይቻለም። አሁን እነዚህ ዋና ነገሮች ናቸው። ታቃለ በመድር ላይ ስንኖር አሁን እናንተ ተቀምጣችኋል። ኦኬ እኔ ቆም ያለው እሺ ሌላ ቆመ አይታየኝ በቃ እኔ ነኝ ቆምኩት እናንተ ቁጭ ብላችኋል። እሺ ወጣ ብትሉ እየሄደ ያለ ሰው አለ። እሺ የሆነ ሰው ቤት ብትገቡ የተኛ አለ። አራቱ ነው እንግዲህ አሁን ህይወት። ለአማኝ ግን አምስተኛ አለ። ቅመም መንበርከክ ይባላል። አሜን። ሳምቡሳ ሰርታችሁ እንዳታመጡልኝ አደራችሁ። እኔ ሳምቡሳ በጣም ነው የምወደው። እንድትሰሩ አይደለም ፕሊዝ፣ ማኪም እንዳትሰሪ አደራችሁ። ሳምቡሳ በጣም ነው የምወደው። ሳምቡሳ ውስጥ ድንብላ ለምትባል ቅመም አለች። እሷ ስትገባበት ቴስቱን በጣም ይቀይረዋል። ገና ሳምቡሳ ሲሰጠኝ እኔ ድንብላ ላላት የላትም የሚለው ነው ጭንቅላቴ ውስጥ። ከዛ ቀመስ ሳረጋት ድንብላ አልቃላት ዋ ዋው ይያልቋል ለደግም ይችላል ዋው ድንብላል። የክርስትና ህይወት መንበርከክ እንደቀመም ተቆሞ አይቻለም። ከሰዎች ጋር ባለን ኬስ እንዴ ተፋጥጦ አይቻለም። እንዴ አሁን እኮ እንደቆኛ እስ ምን ታመጣል? እንዴ ሊያመጣ ይችላል። ተው ተንበርከክ ሊያመጣ ይችላል። ምን ታመጫለሽ? እስቲ አይሻለው ተው ታመጣለች። ግብ ግብ ይሆናል አንዳንድ ጊዜ። በቃ ህይወት በቃ ቆም ይችላል። ቆመን አንችል በርከክ ማለት የሚባል ነገር። ከዛስ ሰማይ ዘንበል። ክብር ለእግዚአብሔር። ስጸልይ ነበር አለ ጴጥሮስ። አልመሰላችሁ? ምናልባት አሁን ጴጥሮስ በጣም ፕሮቮክ አድርገውት ይመለሳል ብለው የሚጠብቁት ምን አይነት መልስ እንደሆነ ታውቃላችሁ? ምን አገባችሁ የሚል ነበር የሚመስላችሁ? ኖ የተመራ ሰው እንደዚህ አይነት ማይረባ መልስ አይመልስም። እግዚአብሔር የሚመራው ሰው አረ እንደዚህ አረ እንደዚህ እንደዚህ ወርዶ እንትና ያደርጋል። ስጸልይ ነበር አለ። ወጥ ያስ ደግሞ ጸሎቱም እንደሚመስል ድንገራችሁ እኔም ላንበብላችሁ። እኔ በኢዮጴ ከተማ ስጸልይ ሳለሁ ተመስጬ ራእይን አየሁ። ኦ ሲሪየስ ጸሎት ውስጥ ነው ያለው ይሄ ሰው። ራእይ ዝም ብሎ አይታየው። ተመስጬ ራእይን አየሁ። እሺ ታላቅ ሸማ የመሰለ ዕቃ በአራት ማዕዘን ተይዞ ከሰማይ ወረደና ወደ እኔ መጣ። አያችሁ አየሁ አለ። አየሁ ያለን ሰው እንዴት ነው የምትከራከሩት? በአይኔ በብረቱ አይደል እንደሚባለው ከናባባሉ ራሱ አየሁ። በአራት ማዕዘን የተያዘ ሸማ ከሰማይ ሲወርድ አየሁ አላቸው። እሺ ከዛ ወደ እኔ መጣ። በርቀት እንዳይመስል ተጠጋኝ መጣ። እሺ ይህንም ትኩር ብዬ ስመለከት እንዲው ብሽ የሚል እንዳይመስላችሁ በትኩረት ነው ያየሁት ይህን ነገር ይላቸው። አዳምጠኝ ገና አልጨረስኩም። ወደ እኔ መጣ። ይህንም ትኩር ብዬ ስመለከት አራት እግር ያላቸውን የምድር እንስሶች አራዊትንም ተንቀሳቃሾችንም የሰማይ ወፎችንም አየሁ አለ። እንዴ የቀረ የለም የሚገርማችሁ ከእንስሳት በቃ ሁሉም አሉ እዚህ እንትን ውስጥ አየሁ። መጡ ወረዱ። ከሰማይ በአራት ማዕዘን የተያዘ ሸማ ወረደ መጣ። አየሁ ትኩር ብዬ አየሁ። ምን ምን እንደሆኑ እንኳን አውቃቸዋለሁ። ምን ይሁን ያኛው ምን ይሁን ያኛው ምን ይሁን በደንብ ለይቻቸዋለሁ። ኦኬ ቁጥር 7 ጴጥሮስ ሆይ ተነሳና አርደህ ብላ የሚለኝንም ድምፅ ሰማሁ። ከአየሁ ወደ ሰማሁ አለፈ። ምን እያደረገ እንደሆነ ታውቃላችሁ እንዴ? በማን አለብኝነት አይደለም ይሄን ውሳኔ የወሰንኩት። ታውቃላችሁ ህይወት በውሳኔ የተሞላ። አሁን ለምሳሌ እዚህ ጉባኤ ውስጥ እኔንም ጨምሮ ማለት ነው፣ በዚህ ሳምንት ሲሪየስ ውሳኔ የሚወስን ሊኖር ይችላል። የሚቀጥለው ወር ሲገባ፣ ኦገስት ሲገባ ሲሪየስ የህይወት ውሳኔ የሚወስን ሰው አለ። ከውሳኔ ጋር የተያዘው ህይወታችን 2024 ሲገባ ይሄንን እጀምራለሁ፣ ይሄንን አቆማለሁ፣ እንደዚህ እናገራለሁ፣ ዝም እላለሁ ያልናቸው ኬዞች ይኖሩ ነው። ከውሳኔ ውጭ አይደለም ህይወት የምንወስነውን። ስንወስን ግን በጣም እንደዚህ አይነት ድባብ ውስጥ አሳልፈን ከሆነ እንትናችንን ይቀንሰዋል ብዬ አስብ። ቶታሊ ችግር ያስወግዳል ባልላችሁም እንኳን ዳሜጁን ግን ይቀንሰዋል ብዬ አስባለሁ። ቢያንስ የጸለይኩ ነበር። እሺ በአራት ማዕዘን የተያዘ ሸማ እንስሶች ሲወርዱ አየ። እሺ እነዚህን ተነስተህ አርደህ ብላ። ከኔ ጋር የሚገናኝ ነው አለ። ጭራሽ ነገር ዝም ብሎ እንዲሁ ይት ማለት ስለ ቀጥታ ከኔ ጋር እነዚህን ተነስተህ አርደህ ብላ። ላንች አወር ነው፣ ልብ አድርጉ። ላንች አወር ላይ ፕራዮሪቲ ላንች ነው ታውቃላችሁ። ስለዚህ ጴጥሮስ ሊትራሊ ነው የወሰደው።
ከዛ ውስጥ አንድ ሳብ አርግና አንገቱን ሸክ አርግ ቆርጠ እናምን ወይ ተባብሰ ወይ እንደዚህ ብላ ደም በጣም ጥሬ ስጋ የሚወዱ ሰዎች እቺን ጥክስ ጠብሰ ብላ አይደለም ያለው አርደ ብላ ነው ያለው ናለ ጥሬ ስጋ ወዳጆች በጣም ጥሩ ጥክስ ነው ያቀበልኳችሁ anyway ጴጥሮስ ሆይ ተነሳና አርደ ብላ የሚለኝን ድምጽ ሰማ ከዛስ ቆቆያ አልቀጥልላችሁ አለ ሰማ እኔም ጌታ ሆይ አይሆንም ርኩስ ወይም የሚያጸይፍ ከቶ ወደ አፌ ገብቶ አያውቅምና አልኩ ይሄንን በምን አወቀ ዘሌዋውያን ላይ ተከለከሉት ናቸው ማለት ነው እነዚህ እንስሳቶች የሚገርመው ነገር ጌታ ይሄንን ራእይ ለጴጥሮስ ያሳየው ምሳ ሰዓት ነው አዎ ምሳ ሰዓት ፕራዮሪቲ ምሳ ነው ያ ቃል ጌታ ይሄንን ታዲያ ለምንድን ነው እነዚህ ነገሮች የሚያሳየው በምሳሌ ነው እየተናገረ ያለው ጌታ እርኩስ ናቸው አዎ በዘሌዋውያን መጽሐፍ መሰረት እርኩስ ናቸው እነዚህ እንስሳቶች ጴጥሮስ ልክ ነው የሚናገረው ነው ጌታ ግን ምን ይያለው ነው አህዛቦች እርኩስ ናቸው የምትለውን ነገር አቁምና ባውንደሪውን ሰብረ ከዳ አገልግሎ ወንጌልን ነው ይያለው ያለው ለቆርኔሊዮስ ማለት በኋላ ተው ሲመለስ ምን አለ እግዚአብሔር በዚህ ጉዞ ያንድ ነገር አስተማረኛል ምን ማንንም ሰው እርኩስ እንዳል በኋላ ተው ገብቶታል ነገር ስለዚህ ሂድና ስበክ በጣም የገረመኝ ነገር እንዴ ጌታ ከሰማይ በቀጥታ ኦደብል በሆነ ድምጽ እንግዲህ ኦደብል ድምጽ ላይ ሰማው አርደ ብላ የሚለው አርደ ብላ የሚል ድምጽ ማምጣቱ ካልቀረ ከሰማይ ድምጽ ማምጣቱ ካልቀረ ቀስ ብሎ ጌታ ለጴጥሮስ ቆርኔሌዎስ የሚባል ሰው ያለ አህዛብ ነው ግን እንዳትፈራ ሂድና አገልግል ማለት አይቀልም ላናንያ እንደዛ አይደል እንደ ያለው ሂድና ሳውልን አገልግለው ነው ያለው ታዲያ ለምንድን እንደዚህ ያላለ እኔ ምን አቃለው በእናታችሁ እግዚአብሔር ሲፈልግ በመሳሌ ይናገራል ሲፈልግ በቀጥታ ይናገራል ምን በቃ ይሄ ነው በቃ እግዚአብሔር አሳራ ተነስተህ አርደ ብላ ሲለው ሸክ አርደ ብላ መስሎት እርኩስ ነገር አፈው ስለተባለ እግዚአብሔር ያነጻውን አንተ አታርክሰው ሲለው እግዚአብሔር አይደለ እንደመጀመሪያ እርኩስ ያለው ደሞ ሐሳቡ ቀይሮ ደሞ ቅዱስ አለ እኔ አልፈልግም አልበላም ወደ ሰማይ ተሳበ አለ ምን ይያላቸው ነው እየጸለይኩ ነበር መለኮታዊ ምሪት ውስጥ በደም አርገን ለመጥለቅ ካስፈለገ የጸሎት ህይወታችን መጨመር አለበት ስለ አገልግሎታችን በደም ክሊር የሆነ የእግዚአብሔር ዲቫይን ጋይዳንስ እንዲመጣልን ጸሎት ሰፈር ማንጃበ አሁን መዝሙረ ዳዊት ላይ ቆይቼ እግዚአብሔር እንደጅ ጠናሁት ከዛስ ፊት ነሳኝ አይደለም እሱም ዘንበል አለኝ ቆይቼ እግዚአብሔር እንደጅ ጠናሁት ማለት ደጅ መጥናት የሚለው ኦልዳ ማሃሪክ ስለሆነ ኔጌቲቭ ትርጉም ሁሉ አለው የሚገርማችሁ አሁን ጋሽ እንትና ደጅ ያስጠናሉ ቢባል ምንድነው መልእክቱ ሰምተው እንዳልሰሙ ይሆናሉ ነው አይደል ደጅ ያስጠኑኝ አመላለሱኝ እኮ ከተባለ አሁን ኔጌቲቭ ነው ትርጉሙ እግዚአብሔርን ደጅ ጠናሁት ሲባል አመላለሰኝ አይደለም የምርን ሄድኩኝ የምሩን መጣልኝ ክብር ለእግዚአብሔር እግዚአብሔርን ቆይቼ ደጅ ጠናሁት እሱም ዘንበላል ጸሎት ሰፈር ያለ ሰው ትልቅ ተስፋ ክብር ለእግዚአብሔር ቆሞ ህይወቱን ቆሞ አይሆንም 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 ተሞክቶ ተከራክሮ አይሆን የጸለይኩ ነበር አለ በዚህ ድባብ ውስጥ ነበርኩ አለ ጸሎቱ ዝም ብሎ የደንባን ለማድረስ እንዳይመስላችሁ ኖ ሲሪየስሊ ነበር በጸሎት መንፈስ ውስጥ የነበርኩት ምንድነው የደንቡን ለማድረስ ጸሎት ካላችሁኝ አንድ ምሳሌ ልንገራችሁ ድሮ በጣም ቆይቷል ስራም የለን ትዳርም የለን ስለዚህ ጊዜ በደንብ ስለነበረን በደንብ ነው ፕሮግራም እንካፈለው እየዞርን በየቦታው ብዙዎቻችን እንደዚህ ነው ያረጋችሁት ድሮ እንግዲህ ጓደኛሞች ነን ዛሬ እንት ነው የምንሄደው እንትን ነገስ እንትን ኦኬ ቀድመሽ ከደረስ እስቲ ቦታ ያዥልኝ ይሞላ ነበር አንዳንዱ ቸርች አዳራሽ ቀድመሽ ከደረስ ቦታ ቀድመሽ ከደረስ ያዘልኝ ኦኬ አንድ ሶስታችን ደረስን አንደኛው አልደረሰችም መሃላችን እንድትቀመጥ ቦታ ያዝንላት ጠበቅናት ሊጀመር ሲል ደረሰች አይታይ ታረጋች ነው ያለ መጣች መሐላች ቁጭ አለች እንደገባች እንት አለች ልጸልይ ማለት እንት አለችና ጌታ ሆይ ስለዚህ ማዕድ አመሰግናለሁ ክብር ላንተ ይሁን በኢየሱስ ክርስቶስ አሜን አለች ይያለች ከዛ አለን በሆዷ በጸልይ አንሰማትም ጮክ ብላ ስለጸለየች ነው የሰማናት እኛ አለች አልነባት ምን አስቃችኋል አለች አይ እንደ ያው የልምዷን ምግብ ላይ የምጸልያትን እኮ ነው የጸለየችው አለ አሁን ስለዚህ ማዕድ አመሰግናለሁ ምግብ ላይ ነው ታቃላችሁ ይሄም ማዕድ ነው አለች አራት ተከራካሪ በእናትሽ እውነት አሁን ለቃሉ ማዕድ ነው የጸለይሽ ልክ ናችሁ ለምዶብኝ ነው እንደገና እንጸልይ
هنا نقرأ السم ما يوسد بال السم ما يوسد السم يدنبو ما يوسد بيتروس سلي نبر سلاحو يوازا انتن اندائما سلاحو فيجينا يتشال دمس سامي تشال او دبل يونا دمس سامي تشال إيهي هو نونقوان إيهي هو نونقوان بدك بي يهيركو بسلاحو علي دم يالكو علي دم مالكو انا كزان ديت انديت هون هيرك لنقاراتشوها كما جمراتش امرو بثرادة اللي يقلت كلاتشو اللو عدام كنيا نملك التلا وترزتي ولكن يقولون ان يكون هناك سماء يقولون ان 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 هناك سماء يقولون كورنوليوس قد تقلتو اللتان ملعاقلكو لبيتروس تقلتو البرائي كلتون انديت ياك انا جندا اللتان ملكتو بزيهو نيتا وستنو كورنوليوس يلاقا جو سووش كتف بيتروس بكم فيجينو ستنو عردبلا بمساسات عردبلا من مالك مالكبال كنكو بيتروس تنش ودو هالا ملس بلوكو بياسف سامراوي تانسيتو كو يسوس يقلقلو بمساسات برايوريتي بمساسات مسان دال هنا على سايو مجمع كوني زو سيما تو بلا هادا لمندل عندها جميع العمد تولتنا ويم سيتي يمسك ايزالش من امبلو سيما رمرو مدن ينام بلا باتم فقط مدرغنون يالاج هادا مساسا ات priority مساندال هنا يسوس مجال جلوتو سايتو تارلم بكتا فابتا سيزي literally متاون دمس ان ايون انتنوسدو ارتبلا الولا ارتبلا الولا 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 من فسم سالت تراتر كنر سوغار هيرزن نجر ولتنيا مصر جاكزاير ني مراوس يا من فس قدوس مسكرنات بوستو الله لم يوسنا وساني هول نو سيل بغبتاوي نت من تامط اللهو ادل يا من فس قدوس مسكرنات اشي سيل من فس قدوس مسكرنات يهن امات زب وبيا سالف الله سيل يا من فس قدوس مسكرنات نو بزي قد علي من ناغر اللبين سيل يمن فسكتوس مسكرنا إيهي انديت ليهوني چلانا يوانس ونجيل مرافع سراس الدسكوتر سراس وستنوا يأونات من فس بمت آقزي ودا أونات كلو من يرغات جهن يمرات جهن سلزي بيتروس يتلاقو سواش سيمتو السويا يوم فيجن سيا السلاسل كل تقاطع تمامانا بيتروس سواش يفلقو حال تقولو كزاكال كزالوت بيتو سيوتا مسادر سوال مسلوتا سيوتا ليلوچ ما ያቃቾ ሰው ሰውች ለባርጎ ይሄ ሰው ወንትድ ከሱ በፊት የተገደሉ ሰማዓት ሆኖ አገልጋዮች እንዳሉ እንዳትረሱ እነስቲፋኖስ ምና ስለዚህ ሰው ይፈራል በጥሩ ማቀውን ሰው ተከትሎ የሆነ ሀገር የሚሄድ ሰው አይደለም በጥሩ ለምን በተገኘበት ሊገደል የሚችል ሰው ነው ባለፈውም ከስር ቤት መልአክ ነው ያወጣ ስለዚህ አሁን በዚህ ሁኔታ ውስጥ ይያለ በጥሩስ ተፈልጋለ ማኛ ማናቃቾ የሚሆኑ ሰዎች በራፍ ላይ ቆማ እኔ አ እናንተም ማጣቋቸው ነን እንግዲህ እና እናገር ኦኬ መጥ ሲያገኛቸው አያቃቸው በፍጹም አያቃቸው መጀመሪያ ቀን ነው ሲያቸው ምንድነው ይላቸዋል መጣለቃ ቆርኔሊስ የሚባል ሰው አለ የኛ ሐላፊኛ አዛዥ እሺ ያው አዛብ ነው እኮ እሺ መጣለቃ ከሆነ ለሮማ ተቀጥሮ የሚሰራ ነው ኦኬ ይገባኛል እሺ ስሙ ማን ነው ቆርኔሊስ ኦኬ ቆርኔሊስ እሺ ምን ሆነ ታዲያ ያ ወይዘውት ጸሎቱን ለማድረስ ከሰዓት 9 ሰዓት እየጸለየ ያለ መልአክ ተገለጠለ እሺ ጸሎቱንና ምጽዋቱን በእግዚአብሔር ዘንድ ተቀባይነት አገኘ አረጋለ እሺ ግን ምትንበት ነገር የሚነግርህ ደግሞ ጴጥሮስ የሚባል ሰው ኢትዮጵያ ያለ አስጠራ ብሎ እሱ አለቃችን ልኮ ነው መጣና ሲሉት ከነሱ በሰማው ቃልና ምስክርነት ሳይሆን ላምበባ ቁጥር 12ን መንፈስም ሳልጠራጠር ከነርሱ ጋር ሄድ ዘንድ ነገረኝ ምን ማለት ነው መንፈስ ይናገራል ክብር ለእግዚአብሔር ይሁን መለኮት ስለሆነ መንፈስ ቅዱስ በአማኞች ውስጥ የተቀመጠው ለሥራ ምንድነው አንዱ ሥራው መምራት ጴጥሮስ አያቃቸው ማን ነው ኃላፊነቱን የሚወስድለት መንፈስ ቅዱስ ነው ኃላፊነቱን የሚወስደው ሳልጠራጠር ከነርሱ ጋር ሄድ ዘንድ ነገረኝ ማለት ምን ማለት ነው ልጠራጠራቸው ይችላል ነበር ለምን አላቃቸው ታዲያ እንዴት ሄድክ ካላችሁኝ መንፈስ ቅዱስ ኃላፊነቱን እኔ ወስዳለሁ
አትጠራጠር በዚህ ጉዳይ ውስጥ ነው ያለሁበትና ሂዳለኝ አላችሁ አሁን ተከራካሪዎቹ ስለ መንፈስ ቅዱስ አሰራር ስለሚያቆ ነው እንጂ አያስቆሙትም ነበር እዚህ ጋር ምን መንፈስ የምን መንፈስ ይሉት ነበር የበዓለ 50 ኤክስፒሪየንስ ውስጥ ስላሉ ናፋቸውን ዘቅጠጥ ያለው እግዚአብሔር የሚመራውን ሰው ብድግ ብላችሁ አፋችሁን አትከፍቱበት እህ ብላችሁ ተሰሙታላችሁ እግዚአብሔር በመለኮታዊ ምሪቱ ወደ ህይወታችን ይምጣ ምን አልክ እየጸለይኩ እሺ ሶስት ሰዎች ሲመጡ ስለመጡ ሳይሆን ሄድኩት መንፈስ ሳትጠራጠር ከነዚህ ሰዎች ጋር ሄደን ያላፊነቱን ወስዳለሁ አለኝ ክብር ለእግዚአብሔር ይሁን deep inside እግዚአብሔር መንፈስ ብሎን አልከሰርንም እስከዛሬ ድረስ የተበላሸብን የተበላሸብን ለምን ነው በሉኝ በውስጥ የሰማናትን ስስ ድምጽ ተላልፈን ቼክ አርጉኝ በታች መለስ ብዬ ህይወቴን ቼክ ሳረግኔ የተበላሸብኝ ነገር ለምን ተበላሸ ካልኩኝ ስስ የሆነችውን ያቺን ድምጽ ተላልፈን እግዚአብሔር ስለማይናገር አለም ይው የመናገር የኮሙኒኬሽን ችግር ያለባቸው የሐዛብ ማለት ነው ጆሮ አላቸው አይን አላቸው አፍ አላቸው የኔና የናንተ አምላክ ግን እዚህ ውስጥ የለበትም ጆሮም አለው ይሰማል አፍም አለው ይናገራል አይንም አለው ያያል እጅም አለው ይዳስሳል ክብር ለእግዚአብሔር ይሁን መንፈስ ሳልጠራጠር እንድሄድ ነገረኝ እግዚአብሔር የሚመራው ሰው በጣም በቂ ማስረጃ አለ ከዛስ ነሆም ያን ጊዜ ሶስት ሰዎች ከቂሳሪያ ወደኔ ተልከው ወዳለሁበት ቤት ቀረቡ መንፈስም ሳልጠራጠር ከነሱ ጋር ሄዘን ነገረኝ እነዚህም ስድስት ወንድሞች ደግሞ ሶስት ከሱ ጨምሮ ማለት ነው ከዛ ሶስት መጡ ከሱ ጋር ደግሞ ሶስት አርጎ ስድስት ሆኖ ማለት ነው እነዚህም ስድስት ወንድሞች ደግሞ ከኔ ጋር መጡ ወደዚያም ሰው ቤት ገባን እሱም መልአክ በቤቱ ቆሞ እንዳየና ወደ ኢዮጴ ሰዎች ልከ ጴጥሮስ የተባለውን ስምዖንን አስመጣ እሱም አንተና የቤት ሰዎች ሁሉ የምድኑበትን ነገር ይነግርሃል እንዳለው ነገረ ቆርኔሌዎስ ጋር ሲደርስ ኮንፈርሜሽን አገኘ ለምን እንደነሳ እንደውም እሱ ሰገደ ምናምን ይላል ተቶቶ ቆ ምናምን አለውና ለምን እንደነሳራኝ ይገርምሃል ከጥቂት ቀን በፊት ከሰዓት ጸሎት ስጸልይ እሺ መልአክ መጣ እሺ ጸዋትና ጸሎት እሺ ጴጥሮስን አስጠራው አለኝ እሺ በቃ ለዛ ነው ያስጠራው ቴንክ ዩ ስለመጣህ እየጠበቀ ነው ፋሚሊ በሙሉ እየጠበቀ ነው ሲል ኦኬ በጣም ሴፍ የሆነ እንትን ውስጥ ነው ያለሁት ማለት ነው ከቤት ልወጣ ስል ውስጤ ይሄ መንፈስ ነገረኝ ያልኩት ነገር ልክ ነው ማለት ነው ያየሁት ቪዥን ለካስ ሊትራል አይደለም ትርጉሙ ለካስ አሕዛብን መናቅህን አቁምና የባውንደሪውን ጣስና ወንጌል ለዓለም ሁሉ ስለሆነ ስበክ ነው ለካስ እያለኝ ኦ አልገባኝ ግን ቀጥታ ቀጥታ ቢነግረኝ አይሻልም ነበር በተዘዋዋሪ ኤኒዌይ እኔ መጥቻለሁ ለማንኛውም እንኳን እንደዚህ በክብር ተጠርቼ እኔ ዞሬ የምሰብክ ሰው ነኝ በበዓለ 50 ቀንም እድልን አላሳለፍም ብዬ ሰበኩ ሰው ነኝ ስለዚህ ሰብካለሁ ብሎ ተዘጋጅቶ የቆርኔሌዎስ ምስክርነት ሰምቶ ቁጥር 14 እሱም አንተና የቤት ሰዎች ሁሉ የምድኑበትን ነገር ይነግርሃል እንዳለው ነገረኝ ለመናገርም በጀመርኩ ጊዜ መንፈስ ቅዱስ ለኛ ደግሞ በመጀመሪያ እንደወረደ ለነሱ ወረደላቸው ምን ማለት ነው ለኛ እንደወረደ ማለት ተከራካሪዎቹ የበዓለ 50 ኤክስፒሪየንስ ያላቸው ነው የሚመስለኝ ወይም ደግሞ ባይኖር እንኳን እነ ጴጥሮስ ዲ አይነት ኤክስፒሪየንስ እንዳላቸው የሚያቁ ናቸው ምን ይያላቸው እንደው ተቃላችሁ ተከራካሪዎች አንተ በኔ ጫማ ብትሆን ከዚህ ውጪ ታረጋለህ ወይ ነው ያላቸው አያችሁ ከዳር ሆኖ ጀጅ ማረቀላ እንዲያረጉት እንደዚህ አታረጉ እንዲያረግም ምንድነው ይባላል ኖ እዛ ሰው ጫማ ላይ ብንገባ ምንድነው ምናረጋው ደረሰ እሺ ቆርኔሌዎስ ላይ ደረሰ እሺ ስራዬ መስበክ ነው እሺ በክብር እንደዚህ ተጋብዘ መቼም አልሰብክም አትልም አንተ ተከራካሪ እኮ ነው ኦፍ ኮርስ አይደለም ገባው እሺ ልክ መስበክ ሲጀምር የምሰብከው ታውቃለህ እኔ ስለ ኢየሱስ ሌላ ነገር አልሰብክም አውቃለሁ አዎ በሱ እንኳን አልጠረጠርህም ኦኬ መስበክ ሲጀምር ለእኛ እንደወረደው እንደ በዓለ 50 መንፈስ ቅዱስ ስብከቴን ሳልጨርስ በአድማጮች ላይ መንፈስ ቅዱስ መጣ ወረደ እሺ ከዛስ እና ምን አልክ ከዛማ እንደዚህ ሆነ ይላል ዮሐንስ በውሃ ጠመቀ ቁጥር 16 ዮሐንስ በውሃ ጠመቀ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ የት ነው ያለው ይሄ ሐዋርያ ሥራ ምዕራፍ 1 ቁጥር 5 ኢየሱስ ከሙታን ከተነሳ በኋላ ዮሐንስ ወንድ ነው ያጠመቀው አላችሁ እነ ጴጥሮስ በውሃ ነው ቴንክ ዩ እሱ በውሃ ነው ያጠመቀው እናንተ ግን ከጥቂት ጊዜ በኋላ በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ ምን ማለት ነው ለካ በመንፈስ ቅዱስ መጠመቅ ማለት በበዓለ 50 ቀን በ120 ሰዎች ላይ ብቻ የሚመጣው መጠመቅ አይደለም
لكا كونتينيتي الله لكا سيكتل واو نزي المسلين يمنا برالنا لتكرا تاريوش هجة يادر ركوت نقر بغزيابير قال يتدك غفن وبلوكو جالا اغزيابير يمي مراوسو كغزيابير قال كونتراديكت يمي يادر ديسيجن استاتر أهون منفس الكراتر هدالين بلو كقالو غار ميقاتش نقر بيادر بيتروس فرشن برد أهون عندالي منفس وستيه بمنفس بميل كغزيابير قال شنو تانقوام قالتاوكت لقوا ما أسفل لقوا رقا ولا تأسفل لقوا منفس بلو بيتشا يغزيابير قال تلو مهير بتعام بتعام واقع أسفل يغزيابير قال كغزيابير منفس غار interchangeable هونو نو ميسارو ميگرماچو بتام يورارسال يياازال ينببال انجي بتام ما يتگنايو نگروچ አለ منفس ساتتراتر هيدالني አለنا درش ያደረኩት ነገር በእግዚአብሔር ቃል የተደገፈ ነው يوحنس በውሃ ተጠመቀ እናንተ በመንፈስ ተጠመቃላችሁ አላለ ብሏል በቃ በመንፈስ ተጠመቁ ታዲያ እኔ ልከለክል ይችላል ይሄ እግዚአብሔር ምሪት ካልሆነ በስተቀር በግብታዊነት በማላለብይነት ነው ይሄን ያደረኩት ይላል كزاس انجدي اغزابير بغيتا بيسوس كريستوس لامنو اياچو مسفرتو ايهوداوينتم ادلم احزابنتم ادلم سغا لباش يهونه سو هول بيسوس كريستوس كامنه مسفرتو هي سلوونه وانجيلن كتقبل اغزابير منفس يقبلال ياسما بيسوس كريستوس لامنو لنيا دغمو اندسطن يان ستوتال لنرسو كسطا يتون ببعل 50 يتسطنن منفس قدس ستوت لنزيم لقرنلس بيتسبنا ازاله تاغنيت كله كسطه اغزابيرن لمكلكل يشل زند ني ما ننبر قالاج من معناتنا انت هون متكراكرين سوي ايش بني قام وسط غبت انجدنا ايوبيا سو بيت ايش يصلك نبر ايش مسا ساعات نو ربوحال ايش فيجن ايه ستايو اندايوداوي نتك ما يبلو ركوس مكوش ناتش ايش البلا مالك عندي ادلم سوس غدي ارد بلا ميل دم صبت البلا مالك እግዚአብሔር ያነጻውና ታርክሰው ተብለ እግዚአብሔር ኖርኩስ ያለው አልበላም ማለት በዛ ኮንፊዥን እና ዳይለማ ውስጥ ይያለ ትፈልጋለ ተብለ ተጠራ ወጣ ደጃፍ ነው ምንድነው ስትላቸው ሶስት ሰዎች ቆርኔሌስ ምናም ብለው ነገሩ እሺ እነሱ ስላሉ አይደለም መንፈስ መንፈስ ታቃለ አይደል አቃለው አዎ ውስጥን ማዳመት ታቃለ አይደል አቃለው አዎ በመንፈስ መመራት ታቃለ ይስ አቃለ ታንኪዩ ውስጥን ስታዳመት መንፈስ ቅዱስ ሂዳለ እሺ ደረስ እሺ ቆርኔሌስ ኮንፈርም አደረገል የተባለው ነገር እሺ مسبك سرانو اشي سبك اشي يسبك يالا منفس قدس اندبا على همسا ورده اشي تاو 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 تلالا بمناقني باقا تنكي وني من دزانو ايو ايه ملكو تاي مريد قالو نبستكر ساو انديت انديت عرقونو اندزين النقر استمي كبولا اوه اندزانو اندي يس اندزانو زيابير يمي مراون ساو لتموقتو تجلال لاتشو يمرأو اغزابير كن ملسي هون اللت كبر لغيتا عبرو تي قوما لغزابير كورنوليوس اغزابير تقل ملاق تقل لتلت لاك لبيتروس دمو فيجن تاية اغزابير اوكستريت هادر لغو نقرو مجر رشام كبيتروس قون نقومو ملسي هون اللت اغزابير كزاس قطراس راسم منتي مجر رشام يهم بسمو قزيم زم مالونا ايو اغزابير مي مراون سو تتاقلوت تتاقلوت النام جارشا زم زابير ميمراون بال تاقلنو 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 بلنو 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 سياقتن زم منو مياس بلنو زابير ميمراتن ميس زابير ميمراون فاميلي زابير ميمراتن چرچ بزول انو لنشال ملسواق زابير نو جارشا زم مالونا عند نغر بتشان يقرر لنا له مجرشا له يدرس لبد مدامي هنا بكركر يجمر تيكس بمن اندم يالكلاس عليه زم مالونا يلال انكياس اغزابير لحزاب دغمو لهيوت ميهون نسحان ساطاچو يالو اغزابيرن اكبروا امين اغزابير ميمراو سو بمجرشا ماسرجو من مسالاچو يميادرغو نغر كله لاغزابير كبر يامت سو يتكمال منامنا رس سكندري باغزابير مريت است متكم عال اونت نو كن برايمري በእግዚአብሔር ምሪት ውስጥ ስለሆን ትልቁ ማረጋጋጫችን እግዚአብሔር መከበር ክብር ለጌታ ይሁን ተከራካሪዎች እግዚአብሔርን አክብረው ጫፋሽ እግዚአብሔር ብቻ ይምራችሁ እንጂ የሚከራከራችሁ
የሚቃወማችሁ ምንም ቢላችሁ ሁሉ መጨረሻ ላይ ለእግዚአብሔር ክብር ያመጣል። ያደንቃችኋል ምናምን አይደለም ያልኩት፣ ለመራችሁ ለአምላካችሁ ክብር ያመጣል። እግዚአብሔር የሚመራው ሰው ያስታውቃል። እግዚአብሔር የሚመራው ሰው ምን አገባ የሚል ሰው አይደለም። እንታመጣለን እግዚአብሔር የሚመራው ሰው ቦልድ ነው፣ አት ዘ ሴም ታይም ሃምብል ነው። አሜን። ሁለቱን አስታርቆ ነው የሚሄደው እግዚአብሔር የሚመራው ሰው። በጣም በጣም ራሱን ዲፌንድ ለማድረግ ምናምን የሚሯሯጥን ሰው ጠርጥሩት። ለምን ብትሉኝ ለምን አያስፈልግም። ልክ ጴጥሮስን ተመልከቱ። አንተ በእኔ ቦታ ብትሆን ከዚህ ውጭ ታደርጋለህ? ተከራካሪዎች ክርክር የጀመረ ቴክስ እግዚአብሔርን በማክበር ተጨረሰ። እግዚአብሔር የሚመራው ሰው ይጸልያል። ጸሎት ሰፈር አታጡት። በርከክ የሚለው ነገር አለ። በሩን ዘጋ የሚያረጋት ነገር አለችው። በቃ ሰወር፣ ህይወት ተቆሞ ብቻ አይቻልም ይላል። ክብር ለእግዚአብሔር ይሁን። ሰወር የሚለው ነገር አለ። በቃ ከጌታው ጋር የሚያሳልፈው ነገር አለ። እግዚአብሔር የሚመራው ሰው የለመደ እግዚአብሔር ምሪት የለመደ ሰው እዛ ሰፈር አታጡት። እንዲህ ግትር ብሎ አለችው። እግዚአብሔር የሚመራው ሰው ያዳምጣል እግዚአብሔር መንፈስ ውስጤ ይላል። ክብር ለእግዚአብሔር ይሁን። ውስጤ እንዴ አማኝ እኮ ውስጤ እኮ የሚለው ወግ እኮ ነው። የአማኝ ወግ እኮ ነው። ታውቃላችሁ፣ ውስጤ እኮ የሚወረወር የሚጣል እኮ ነገር አይደለም። ውስጤ ይሄ ልጸልይበት በፍጹም መተው የሌለበት ነገር ነው። ሲጸለይበት ይመጣል ላይ እግዚአብሔር መንፈስ ውስጤ አለ። መንፈስ አትጠራጠር ሂድ አለ። እግዚአብሔር የሚመራው ሰው በጣም እግዚአብሔር ቃል ይደግፈዋል። በውሳኔው ሁሉ ኖ ሲል እግዚአብሔር ቃል ይደግፈዋል። የስ ሲል እግዚአብሔር ቃል ይደግፈዋል። እጀምራለሁ ሲል እግዚአብሔር ቃል ይደግፈዋል። አቆማለሁ ሲል እግዚአብሔር ቃል ይደግፈዋል። ዮሐንስ በውሃ ጠመቀ፣ እናንተ ግን በመንፈስ ትጠመቃላችሁ ያለው የጌታ ቃል ቀጥታ ትዝ አለኝ፣ ልክ መንፈስ ቅዱስ በነዛ ሰዎች ላይ ሲወርድ ብሎ ከቃሉ ጋር ነው ሄዶ ያተመው። እግዚአብሔር የሚመራው ሰው ለአምላኩ ክብር ያመጣል። ውሳኔው ሁሉ ማለት ነው። እግዚአብሔር ይባረክ። አስቡት፣ ውሳኔያችንን የሰማ ሁሉ እግዚአብሔርን ሲያከብር ከዚህ በላይ የሚያስደስት ነገር አለ? ወንድ ነህ ጎበዝ ነህ ምናምን አይደለም፣ አምላካችሁን ያከብር። ክብር ለእግዚአብሔር ይሁን። ዋጥ አድርጋችሁ ያለፋችኋቸው የህይወት ምልልሶች ምናምን ሁሉ አምላካችሁን እግዚአብሔርን ካከበረ ዋይኖት ዋጥ እናደርጋለን። ያን እንዲያደርግ ነው። እያመመን እንኳን ይሁን ግደለን፣ የጌታ ስም ከሚሰደብ ግደለን ብለን ያለፍነውን ሁሉ እግዚአብሔር ቆጥሮ በዛ ውሳኔያችሁ አምላካችሁ ይከብራል። ክብር ለሱ ይሁን። እግዚአብሔር ይምራል። ዛሬ ይሄን አይተናል። ጌታ ከልጆቹ ጋር ባለው ጉዞ ወይም እኛ ከእሱ ጋር ባለው እሱ መለኮት ነው፣ እኛ መለኮት አይደለም፣ እኛ ሰው ነው። ስለዚህ ሰው በሆነው በእኛ ላይ መለኮት የሆነው እግዚአብሔር ይመጣና ይሰራል። ምን አንዱ ምሪት ነው፣ መለኮታዊ ምሪት። ነገ ደግሞ ይሄ መለኮት የሆነው አምላክ በእኛ በታናናሾቹ በሰው ልጆች ህይወት ውስጥ ከሚሰራቸው ስራዎች ወይም ከካራክተሮቹ አንዱን እናያለን። እሁድ ደግሞ ሌላውን እናያለን። እንጸልይ።